ሰላም ጤና ይስጥልን የተከበራችሁ ቻናላችን ቤተሰቦች እንደምን አላችሁ? ዛሬ ደግሞ ኤምኤስ ፕሮጀክት እንዴት እንደሚሰራ ለማየት እንሞክራለን። እንግዲህ ኤምኤስ ፕሮጀክት ብዙ ስራዎችን የምንሰራበት ሶፍትዌር ነው። ስኬጁሎቹን ልናወጣበት እንችላለን። ብዙ ስራዎችን የምንሰራበት ነው። በመጀመሪያ ምንድን ነው ማድረግ ያለብን? ሶፍትዌሩን መጫን አለብን። ኮምፒውተራችን ላይ ከጫን ነው በኋላ እዚህ ጋር ክሊክ እናደርግና ፕሮጀክት ብለን እንገባለን ማለት ነው። ፕሮጀክት ብለን ስንገባ ፕሮጀክት እንላለን። ፕሮጀክት ብለን ከገባን በኋላ እንከፍተዋል። ፕሮጀክቱ ይከፈታል። ኤምኤስ ፕሮጀክቱ ይከፈታል ማለት ነው። ስለዚህ በዚህ መሰረት ኤምኤስ ፕሮጀክት ይከፈታል። ከዚህ ጋር ብዙ አይነት ቴምፕሌቶች አሉ። ብላክ ፕሮጀክት ከሆነ እዚህ ጋር አለ፣ ኒው ፎርም አለ፣ ብዙ አይነት ነገሮች አሉ። እዚህ ጋር ለምሳሌ በጀቶች እንሰራ እንችላል። ሞር ቴምፕሌት ብለን ስንገባ ኮኔክሽን ሊጠይቀን ይችላል። ኢንተርኔት ኮምፒውተሩ ማግኘት አለበት። ሞር ቴምፕሌት ብለን ስንገባ ብዙ አይነት ቴምፕሌቶች አሉ። እናንተ ማየት ትችላላችሁ ማለት ነው። ከዚህ ውስጥ ኒው የሚላለ እንዲሁም ደግሞ ኦፕን የሚላለ። ኦፕን የሰራናቸው ካለ ከዚህ በፊት ሰርተ ነው እንደገና ኤዲት ማድረግ ካስፈለገ ወይም ደግሞ ሌላ ዳታ መጨመር ብንፈልግ ኦፕን ብለን ልንገባ እንችላለን ማለት ነው። ስለዚህ ከዚህ ጋር ኦፕን አለ፣ ኒው አለ፣ ሆም አለ። እኔ እዚህ ጋር ከምታዩት ላይ ኒው የሚለውን ክሊክ ላድርገው ማለት ነው። ኒው አዲስ ስለሆነ የምንሰራው ኒው የሚለውን ክሊክ እናደርጋለን ማለት ነው። ኒው የሚለውን ክሊክ እንዳደረግን ይሄ ነው እንግዲህ ኦፕሽኑ፣ ይሄ ነው ታይም ላይ ነው፣ ዲያሎጉ ይሄ ነው። ይሄን ይመስላል። እዚህ ጋር ነው እንግዲህ ስራዎችን የምንሰራው። አጀስት የምናደርጋቸው ነገሮች አሉ። እሱን እንግዲህ አጀስት እናደርጋለን ማለት ነው። ከሴቲንጉ ላይ እነዚህ ጋር ነው የምንጽፋቸውን ስራዎች። ዱሬሽን አለው፣ ስታርት የምናደርግበት ታይም አለው፣ እንዲሁም ደግሞ የምንጨርስበት ታይም አለው። መቼ መቼ ቀኖች እስኬጁል እንደሚያደርግልን ያስቀምጥልናል ማለት ነው። ይህን ይመስላል። እነዚህ ነገሮች አሉ፣ ፋይል፣ ታስክ፣ ሪሶርስ፣ ሪፖርት፣ ፕሮጀክት ቪው፣ ሄልፕ የሚሉ ነገሮች አሉት። እነዚህ ራሳቸውን የቻሉ የምናስተካክልባቸው መንገዶች ናቸው። ሪሶርስ ስራውን ለመስራት የሚያስፈልግን ሪሶርስ ላይ በምንሰራ ጊዜ እንጠቀምበታለን፣ እንመጣበታለን። ሪፖርት ሪፖርቶችን በምናዘጋጅበት፣ ፕሮጀክት አዲስ ፕሮጀክቶችን ፕሮጀክት ኢንፎርሜሽን የምናገኝበት መንገድ ነው፣ የምንሰራባቸው ናቸው። ስለዚህ እንደ ዳታ ፊልዶች ላይ ሜኑ አለ፣ ሜኑ ባር ላይ ማለት ነው። እነዚህ ዳታ ፊልዶች ናቸው። ዳታ ፊልዶች ላይ ክሊክ በምናደርግ ጊዜ የተለያዩ ኦፕሽኖች ይከፈቱልናል። እነሱም በክፍል በክፍል እናያቸዋለን ማለት ነው። ስለዚህ እንደዚህ ከከፈትን በኋላ አዲስ ከከፈትን በኋላ ምናልባት ኤምኤስ ፕሮጀክት አክቲቬሽን ሊፈልግ ይችላል። አክቲቬት ካላደረግነው ላይሰራልን ይችላል። አክቲቬሽን ኤምኤስ ፕሮጀክት አክቲቬሽን ሊኖረን ይገባል ማለት ነው። አክቲቭ ማድረግ አለብን። አክቲቬሽኑን ልንቀበልና ኢንስቶል ልናደርገው እንችላለን። ኤምኤስ ፕሮጀክቱን አክቲቬሽን ካልሰራንለት ምናልባት እንደምንፈልገው ላይሰራልን ይችላል። እሱን አክቲቬት ማድረግ አለብን ሴታፓችን ማለት ነው። ስለዚህ መጀመሪያ የምናስተካክልበት መንገድ ጋር እንሄዳለን። ከመሄዳችን በፊት እነዚህን ቱሎች እንያቸው። እዚህ ጋር ታች ላይ ጋነት ቻርት የሚሏለ እንመጣበታለን። ታስክ ሴጅ አለ፣ እንዲሁም ደግሞ ታይም ፓነር አለ። እዚህ ጋር ደግሞ ሪሶርስ ሽት አለ። ከዚህ ጋር ደግሞ ብላክ ፕሮጀክት ሌላ ሪፖርት ለማዘጋጀት ይመጣል። እዚህ ጋር እነዚህ ዙሚን እና ዙማውት ለማድረግ ነው። እዚህ ጋር ዙሚን እና ዙማውት ያደርግልናል ማለት ነው። እሱን ለማስተካከል እንጠቀምበታለን። ከዚህ ጋር እንደገና ሴቭ ማድረግ ብንፈልግ እዚህ ጋር ሴቭ ልናደርግ እንችላለን። እዚህ ጋር አንዱ ማድረግ ብንፈልግ ሪዶ ማድረግ ብንፈልግ እዚህ ጋር ልንጠቀም እንችላለን። እንደገና ከዚህ ጋር ደግሞ ሌላ ታስኮችን ካስተማይዝ ኩዊክ አክሰስ ቱል ባሮችን መጨመር እንችላለን። ለምሳሌ እዚህ ጋር ክሊክ ባደርጋት ብዙ አይነት ይከፈታሉ። ከዚህ ውስጥ ሞር ብለን ሞር ኮማንድስ ብለን ገብተን የምንፈልገውን መመለስ እንችላለን፣ ወደዚህ ማምጣት እንችላለን ማለት ነው። ልክ እዚህ ውስጥ አሉ። ለምሳሌ ብላክ ከለር ፔጅ ከለር ባክግራውንድ ከለሩ እዚህ ጋር እንዲመጣልን ከፈለግ ክሊክ አድርገ ነው አድ እንለዋለን። አድ ብንለው በኋላ ኦኬ ብለን እንወጣለን ማለት ነው። ስለዚህ እዚህ ጋር ያው ብላክ ከለሩ ባክግራውንድ ከለሩ እዚህ ጋር ሊመጣልን ይችላል። ልክ እንደዚህ ሌሎችንም የምንፈልጋቸውን ለስራ ሊያመቹን በቅርበት ልናገኛቸው የምንችላቸውን በዚህ መሰረት ከስተማይዝ አድርገን ማምጣት እንችላለን ማለት ነው። ወደ ቀጣዩ ስንሄድ እዚህ ጋር ፋይል የሚላል ፋይል የሚለው እዚህ ጋር ሜኑ ባሮች ላይ ሜኑ ባር ላይ ዳታ ፊልዶች አሉ። ዳታ ፊልዱ ላይ ፋይል የሚለውን ክሊክ አድርጋል። ፋይል የሚለውን ክሊክ ሳደርግ እነዚህ ኦፕሽኖች አሉ፣ ሆም፣ ኒው፣ ኦፕን፣ ኢንፎ፣ ሴቭ፣ ሴቫስ፣ ፕሪንት፣ ሼር፣ ኤክስፖርት፣ ክሎዝድ፣ አካውንት፣ ፊድባክ፣ ኦፕሽን የሚሉ ነገሮች አሉ። ከዚህ ውስጥ እኛ የምንነካው ምንድነው? ኦፕሽን የሚለውን ክሊክ እናደርጋለን ማለት ነው። ስለዚህ ኦፕሽን ስንል የዲያሎግ ቦክስ ይከፈታል ማለት ነው። እንግዲህ ዲያሎግ ቦክስ ማለት ዩዘሩ ተጠቃሚውና ኮምፒውተሩ የሚግባቡበት ማለት ነው። ስለዚህ ይሄኛው የምንሰራበት አክሴስ እንደተከፈተ እዚህ ጋር ዲያሎግ ቦክስ ተከፍቷል። ስለዚህ ዲያሎግ ቦክስ ኮምፒውተሩ እና ዩዘሩ የሚግባቡበት ቋንቋ ማለት ነው። ዲያሎግ ቦክስ ሁለቱም የሚያወሩበት ነው። ከዛ ጀነራል፣ ዲስፕላይ፣ ስኬጁልድ፣
ብሪፊንግ፣ ሴቭ፣ ላንጉጅ፣ አድቫንስ፣ ከስተማይዝ ሪቦን፣ ኩዊክ አክሰስ ቱልባር፣ አድኢንስ ክለስት የሚሉ ነገሮች አሉ። እነዚህን እንዴት እንደምንሰራ እናያለን ማለት ነው። ለምሳሌ ጀነራል ላይ መጀመሪያ እዚህ ጋር ይታያቸዋል። ስክሪን ታይፕ ስታይል የሚላለ እዚህ ጋር የምናስተካክልበት መንገድ ይኖራል። ባይ ዲፎልት ብንተው፣ እዚህ ጋር ባለበት ብንተው አሪፍ ነው። ዲፎልት ቪው ታይም ላይ ነው የሚሉት ነገሮች አሉ። እዚህ ጋር በተመሳሳይ ዳታ ፎርማት የሚሉ አሉ። ዳታ ፎርማት እዚህ ጋር ሰዓት የምናስተካክልበት መንገድ ነው። እነዚህ ጋር ነው ዩዘር ዩዘር ኔም ኤችፒ እንግዲህ የከፈትንበት ኮምፒውተሩ ኤችፒ እንደሆነ ነው። ኦፊስ ኔም የሚላሉ የዩዚንግ ሲስተም ባይ ዲፎልት ብንተው፣ ወይ ዳርክ ማድረግም እንችላለን፣ ዋይት ማድረግ እንችላለን። ግን ባለበት ብንተው አሪፍ ነው ማለት ነው። ስለዚህ በዚህ መሰረት ዲስፕላይ ላይ እንገባለን። ዲስፕላይ ላይ ስንገባ ዲስፕላይ እንግዲህ ዲስፕላይ ነው ለማሳየት የምንጠቀምባቸው ናቸው። ከዚህ ጋር ዲስፕላይ ስንጽፍ ዲስፕላይ ሊያደርግልን የምንፈልጋቸው ነገሮች ናቸው። ለምሳሌ ካላንደር ታይፕ ይላል። ካላንደር ታይፕ ማለት ለምሳሌ በምንጽፍ ጊዜ ካላንደሩ በምን ይሆንልን። እንዳጋጣሚ ሆኖ እንግዲህ ኢትዮጵያ ካላንደር ላይ አልገባችም። ስለዚህ ግሪጎሪያን ካላንደር፣ ሂጅራ ካላንደር የሚላለ ግሪጎሪያን ካላንደር ቢሆን የተሻለ ነው። ብዙ ጊዜ እኛ ምስሉ ለማወቅ አይቸግርንም ማለት ነው። ኢትዮጵያን ካላንደር ቢኖር ግን ኢትዮጵያን ካላንደር ማድረግ እንችል ነበር። ይሄ እንግዲህ አላስገቡልንም። ከረንት ኦፕሽን ዚስ ፕሮጀክት የሚላለ ባለበት እንተዋለን። ይሄ ዲፎልት ስለሆነ እዚህ ጋር ሲምቦል ነው፣ በዶላር ይቀመጣል እዚህ ጋር። እንዲሁም ደግሞ ዴሲማል ዲጂት የሚሉ ነገሮች አሉ፣ ከረንሲ የሚሉ ነገሮች አሉ። ከረንሲ ዩኤስአይዲ ነው የሚለው። እንግዲህ የምናስገባው ብር የፋይናንስ አናላይስ ይሰራልናል፣ ኤምኤስ ፕሮጀክት ሶፍትዌሩ ማለት ነው። እና እሱን በምንሰራ ጊዜ ሪሶርስ በምናስገባ ጊዜ ብሩን ሲያስቀምጥልን በዶላር ያደርግብናል። ስለዚህ በዶላር ግራ ሊገባን ከቻለ እዚህ ጋር ክሊክ ስናደርገው ኢትዮጵያ ብር የሚል ይመጣል ማለት ነው። ኢት ብለን ስንገባ ኢት የሚሉ ነገሮች አሉት። እሱን ክሊክ አድርገን ኢት የሚለውን ክሊክ እናደርጋለን። ወደ ታች ኢትዮጵያ ብር የሚል ይኖራል። ኢት ይኸው እዚህ ጋር የሚል አለ። እሱን ክሊክ ስናደርግ እዚህ ጋር ብር የሚል ያመጣል። ቅድም ዶላር ነበረ፣ ብር ብር የሚል ይመጣልናል ማለት ነው። ስለዚህ እዚህ ጋር ክሊክ ስናደርገው የምንፈልገውን ብር አንድ አንድ ብር ብር አንድ አንድ ብር የሚሉ ነገሮች አሉ። የሚመቸን መምረጥ እንችላለን ማለት ነው። ኦኬ ብለን ነው የምንወጣው። ስንጨርስ ግን ሙሉ ሁሉንም እናስተካክለው። ሁሉንም ዲያሎግ ቦክስ ካስተካከልን በኋላ ኦኬ ብለን እንወጣለን። እዚህ ጋር እስኬጁል የሚላለ እስኬጁል ላይ እንግዲህ እዚህ ጋር ስታርት የምናደርግበትን ታይም ነው እንግዲህ በኢትዮጵያ ኢትዮጵያ ስላል ነው መጀመሪያ አካባቢ ዶላር ብር ብለናል። ስለዚህ ብር ስላል ነው ኢትዮጵያውያን ከሰኞ እስከ አርብ ድረስ ነው ስራ የሚሰሩት። ከሰኞ እስከ አርብ ስለደረስ ነው እሁድና ቅዳሜ ኦልሬዲ የእረፍት ቀን ነው ተብሎ የሚታሰበው። ስለዚህ እስኬጁል ሲያደርግልንም እሁድና ቅዳሜን ዘሎ ነው ሊሆን የሚችለው። ስታርት የምናደርግበት ታይም እዚህ ጋር ሰኞ ብናደርገው፣ ለምሳሌ መንዳይ ብንይ ፕሮጀክታችን ላይ በምንሰራ ጊዜ ከሰኞ ጀምሮ ነው ስራ የሚሰራልን ብለን እናስባለን። እስኪ እናደርገው መንዳይ እንበለው። ከዚህ ጋር ጃንዋሪ ነው አሁን ያለንበት ወር ጃንዋሪ ነው። የምንጀምርበትን ግን ማስተካከል እኛ እንችላለን ማለት ነው። በዚህ መሰረት አጀስት አድርገን ነው እዚህ ጋር ታይሙ ነው 2 ሰዓት የኢትዮጵያ ሰዓት አቆጣጠር 2 ሰዓት ነው የሚገቡት። 2 ሰዓት እንገባና 11 ሰዓት ነው የምንወጣው። ስለዚህ ይሄ ባለበት መተው እንችላለን። ሌላው በቀን ፐር ላይ 8 ሰዓት እንደምንሰራ፣ በሳምንት 40 ሰዓት እንደምንሰራ፣ በወር 20 እያለ ይቀጥላል ማለት ነው። በዚህ መሰረት ባለበት እናስቀምጠዋለን። ሌላው እዚህ ጋር ፐርሰንቴጅ የሚላለ እስኬጁል ፐርሰንቴጅ የሚላለ ዴሲማል እና ፐርሰንቴጅ የሚላለ የምናስገባቸውን ሻው አሳይመንት ዩኒት በምናደርግ ጊዜ በፐርሰንቴጅ ያደርግልን ወይስ በዴሲማል። ስለዚህ ፐርሰንቴጅ ቢያደርግልን አሪፍ ነው፣ እንደ ፕሮጀክታችን ሊለያይ ይችላል። ስለዚህ በዚህ መሰረት እነዚህ ነገሮች ካስተካከልን በኋላ ሌላው ወርክ ኢንተርዲን ሀወር የሚላለ እዚህ ጋር በሰዓት በሀወር በቀን ልናስቀምጥ እንችላለን። በቀን በሰዓት ከሆነ የምንከፍል በሰዓት ሀወር ልንል እንችላለን። በደቂቃ ከሆነ በወር ሊሆን ይችላል። እሱን እንግዲህ እንደ አከፋፈላችን ሊወስነን እዚህ ጋር ምን በተመሳሳይ የምናስተካክላቸው ነገሮች ይኖራሉ። ይህን አስተካክለን በቀጣይ ደግሞ ሌሎችን እንደዚህ እናያቸው እና ከዚህ ጋር ዲፎልት ኮስት አካውንት የሚላለ እዚህ ጋር እንዳለ ስታርት አለ ባለበት መተው እንችላለን። እንደ ፕሮጀክታችን እንደምንሰራው ግን ሊወሰን ይችላል። እዚህ ጋር የምናስተካክልበት ሌላው ፕሪፊንግ ነው። ፕሪፊንግ ማለፍ እንችላለን ባለበት፣ አውቶማቲካሊ መተው እንችላለን ባለበት። ሌላው እዚህ ጋር ሴቭ ነው። ሴቭ የት ላይ ቦታ ሴቭ ላርግልን ነው፣ የት ቦታ ላይ ላስቀምጥልን የሚለን እዚህ ጋር ሴቭ የምናደርግበት ቦታ ላይ ማስተካከል ነው። ለምሳሌ እዚህ ጋር ዲፎልት ሎኬሽን ምንድነው ሲ ድራይቭ ላይ ዶክመንት ላይ እንደሚያስቀምጥልን ይነግረናል። ግን እዚህ ጋር ብሮውዘር አድርገን እኛ ማስተካከል እንችላለን ማለት ነው። ለምሳሌ እንደዚህ የምንፈልገውን ዴስክቶፕ ላይ እንዲፈልግ ከፈለግ ዴስክቶፕ እንለዋለን። ከዚህ ጋር ሪኔም እንሰጠዋለን።
ከፈለግን ኦኬ ብለኑ እንወጣለን ማለት ነው። ቦታን መርጥለታለን ብሮዘር ጋር። ሌላው እዚህ ጋር አውቶ ሴቭ ነው የሚለው። አውቶ ሴቭ እቺን አክቲቭ በመናደርግ ጊዜ በየ10 ደቂቃ ልዩነቱ ሴቭ ያደርግልናል አውቶማቲካሊ። ግን እኛ ብዙ ጊዜ መብራት ሊሄድም ሊጠፋብንም ስለሚችል በየ1 ደቂቃው ብናደርገው ራሱ አውቶማቲካሊ ሴቭ ያደርግልን እንዴ። እዚህ ጋር እንቀንስና በየ1 ደቂቃው ማድረግ እንችላለን ማለት ነው። ሌላው ከሜጋባይቱን እዚህ ጋር ማስተካከል እንችላለን። 50 ሜጋባይት በላይ 60 እያደረግን ማስተካከል እንችላለን። የምንጭንበት ወይም የምንጽፍለት ዳታ ከ50 ሜጋባይት በላይ ወይም በታች ከሆነ እንዳይዘጋ ራሱ እንዳይዘ እንዳያቋርጥ መጨመር የምንችልባቸው አጋጣሚዎች አሉ። እዚህ ጋር ላንጉጅ የሚላለ ወደ ላንጉጅ ብዙ ጊዜ የምንግባበው በእንግሊዝኛ ስለሆነ ባይደፎልት ማስቀመጥ እንችላለን። አድቫንስ ላይ ስንመጣ ከዚህ ጋር ሌብሉ ነው። ሌብል ለምሳሌ አንዳንድ ፕሮጀክት ላይ በምንሰራ ጊዜ አንዱ ሌብል የሚላለ 20 ነው ባይዲፎልት የሚሰጠን እንደ ፕሮጀክታችን ቢወሰንም፣ እኔ ግን ዝም ያርባ ልስተው ማለት ነው ወይ 40 ወይም 50 መስጠት ይችላል 40 አድርጌዋለሁ ማለት ነው። ሌላው በዚህ መሰረት ይሄን ካስተካከልን በኋላ ካስተማይዝ ቀደም ሲል አይተናቸዋል። በካስተማይዝ ሪቦኑ እዚህ ጋር ባክግራውንድ ከለር እንዴት ማስገባት እንዳለብን ስላየን በዚህ መሰረት እናያለን። ሌሎቹ በዚህ ይሄን ከጨረስን በኋላ ጀነራልም ከጨረስን በኋላ መጨረሻ ላይ ኦኬ ብለነው መውጣት እንችላለን ማለት ነው። ስለዚህ በዚህ መሰረት ስኬጁልድ አድርገናል ማለት ነው። በዚህ መሰረት ካስተካከልን በኋላ እስኪ የሆነ አጭር የሶስት ቀን ወይ የሁለት ቀን ስኬጁል እናውጣ። የሆነ ቦታ ላይ ለጉብኝት እንሂድ ብለን ብናስብ የመጀመሪያው ለጉብኝት በምንሄድ ጊዜ በየብስ ነው በመኪና ነው ወይስ በጀልባ ነው ወይስ በአውሮፕላን ነው የሚለውን ማሰብ ያስፈልጋል። የምንሄድበት ቦታ ይወስነዋል። ስለዚህ ለምሳሌ በመኪና ነው የምንሄድ ብለን ብናስብ የሆነ 100 ምናምን ኪሎ ሜትር የሚሆን በመኪና እንሂድ ብለን እናስብ ከዚህ ጋር። ስለዚህ መጀመሪያ ገንዘብ ሜክ ማድረግ አለብን ማለት ነው ሜክ። ስለዚህ የመጀመሪያው መኪና ገንዘብ መሰብሰብ ሊሆን ይችላል። ገንዘብ በአማርኛ ማድረግ ስንችል ገንዘብ መሰብሰብ ሊሆን ይችላል። ገንዘብ ከሰበሰብን በኋላ መኪና መከራየት ሊሆን ይችላል። መኪና መከራየት ሊሆን ይችላል። እንግዲህ መኪና ከተከራየን በኋላ በምንሄድባቸው ውስጥ የሚያስፈልጉን የምግብ እንትኖች ይኖራሉ። እነዚህ የሚያስፈልጉን ቁሳቁሶች ይኖራሉ። ቁሳቁሶችንም መሰብሰብ ሊሆን ይችላል። ቁሳቁሶችን ልንሰበስብ እንችላለን። የሚያስፈልጉን ነገሮች ልናስተካክል እንችላለን። ከዛ የምንመለስበት ደግሞ ራሱን የቻለ ጊዜ አለ። መመለሻ ይኖረናል። ስለዚህ ለምሳሌ ገንዘብ ለመሰብሰብ ስንት ቀን ይወስዳል? ለምሳሌ ስንት ቀን ይፈልጋል? ገንዘቡን ለስንት ቀን እንሰብስብን? ለሁለት ቀን እንሰብስብን ወይ እዚህ ጋር ለቱ ዋን ዳይ ቱ ዳይ ለሁለት ቀን ገንዘቡ ይሰብሰብ ወይ ለሶስት ቀን ማድረግ እንችላለን። ገንዘቡ ከሚሄዱ ሰዎች ጋር ለመሰብሰብ ለሶስት ቀን ልንለው እንችላለን። ከዛ በኋላ ይሄ መኪና መከራየት የሚለው አንድ ቀን ከዛ በላይ ላይወስድ ይችላል። በጭራሽ ቁሳቁሶችን ማሰባሰብን በተመሳሳይ አንድ ቀን በላይ ላይወስድ ይችላል። ከዛ መመለሻውም አንድ ቀን ነው የሚሆነው። ስለዚህ በዚህ መሰረት ከሞላን በኋላ እዚህ ጋር የሚያስተካክልልን ነገር አለ። ለምሳሌ 1 2 3 4 ቀን አስቀምጡልናል ማለት ነው። ስለዚህ አራቱን ቀን ያስቀምጠ እሁድንም ጨምሮ ነው። እሁድና ቅዳሜንም የስራ ቀንን አጀ ስራን ጨምሯል። እዚህ ጋር ስታርት ምናደርግበትን ታይም መወሰን እንችላለን። እዚህ ጋር ክሊክ ስናደርግ መቼ ነው ለምሳሌ ጃንዋሪ 22 ነው። ጃንዋሪ 22 ያዝነው ነው። ስለዚህ ገንዘብ እሁድ ነው ዛሬ ሰኞን ሰብስብ ብንል ነገ 23 ስለሆነ ሰኞ ክሊክ ብናደርገው እዚህ ጋር ለስንት ቀን ይሆናል? 1 2 3 ለሶስት ቀን ስላል ነው እዚህ ጋር ስኬጁል ድራሱ ያደርጋል። ስለዚህ እንዱን ካስገባንለት መጨረሻውንም ያስገባልና ማለት። ስለዚህ ሰንደይ 7 2023 ብንለው ቱስዳይ መጨረሻው እንደሆነ ራሱ አጅስት ያደርግልና ማለት። ለምሳሌ 3 ቀን ስላል ነው የሶስት ቀኑን ደምሮ ማለት። ሌላው መኪና መከራየት አንድ ቀን ያለው። ስለዚህ መኪና ለመከራየት በ23 ገንዘቡ ተሰብስቦ ከጨረሰ በ25 ብንለው እዚህ ጋር ራሱ ያስቀምጥልናል አጀስት ያደርግልናል። እዚህ ጋር ለምሳሌ በዚህ እሁድና ሰኞ ገንዘቡ ይሰብሰብ ብለናል። ከዚህ ጋር ደግሞ ማክሰኞ ደግሞ መኪና የምንከራይበት ይሆናል ማለት። ስለዚህ ቁሳቁስ የምንሰበስብበት አንድ ቀን ያለን። ስለዚህ ቁሳቁስ ለመሰብሰብ በ26 ወይም ደግሞ በ25 ብናደርገው ያስተካክልልናል ማለት ነው። ከዚህ ጋር በ24 ብናደርገው ያስተካክለዋል። በዚህ መሰረት ይሄን ደግሞ እንደዚህ ማስፋት ማጥበብ እንችላለን ማለት ነው። እንዲታየም ቪዚብል እንዲሆን ማጥበብ ማስፋት እንችላለን። ከዚህ ጋር በተመሳሳይ አንድ ቀን ነው ያልነው መመለሻ። አንድ ቀን ስለሆነ የምንመለስ
የምንሄድበት ቁሳቁሱን ከጨረስን በኋላ መነሻችን አንድ ቀን ከሆነ ከዚህ ቀን እስከዚህ ቀን ለምሳሌ በ27 ብንነሳ ለሶስት ቀን የምንቆይ ከሆነ በ29 ብንለው እዚህ ጋር መመለሻውን ራሱ አጀስት አድርጎ ያስቀምጥልናል። ስለዚህ ረቡዕ ብንነሳ ረቡዕ፣ ሐሙስ፣ አርብ እንቆያለን። እዛ ቅዳሜ የምንመለስበት ታይም ይሆናል ማለት። በዚህ መሰረት አጠር ያለች የመመለሻ እስኬጁል ራሱ መነሻና መድረሻውን ያስተካክልልናል ማለት ነው። በዚህ መሰረት ራሱ እዚህ ጋር ማየት እንችላለን። ለምሳሌ እዚህ ጋር 23 ይላል። የመጀመሪያው ለምሳሌ ክሊክ ብናደርገው መነሻውን ይነግርልናል። ከዛ መጨረሻውን ፊኒሽንግ ስታርቲንግ ይላል። እዚህ ጋር ፊኒሽንግ ይላል። ስለዚህ እችን እስኬጁል ለመስራት ስንት ቀን እንደሚፈጅ እዚህ ጋር ማየት እንችላለን ማለት። ተደምሮ 1 2 3 4 5 13 ቀናትን ይፈጃል። እችን አጠር ያለች ቱር ጉብኝት እንትኖች ለማዘጋጀት ይህን ያክል ቀን ሊፈጅ ይችላል ማለት ነው። በዚህ መሰረት ራሱ አጀስት ያደርግልናል ማለት ነው። ሌላው በዚህ ይህን ቀኑን ካስተካከልን በኋላ ይህን እናጥፎና ለምሳሌ ይህን አጠፋ ነው ድሌታ ነው ድሌት ካልነው በኋላ እዚህ ጋር ዱሬሽን 2 ቀን 1 ቀን ብለን 3 ቀን ካስቀመጥንለት ከዚህ ጋም 1 ቀን መኪና መከረት ካልነው እዚህ ጋም ደግሞ 1 ቀን ካረግንለት እዚህ ጋም 1 ቀን ካረግንለት በዚህ መሰረት ያስተካከልልና እስኬጁሉን አውቶ ማድረግ ይቻላል። ልክ እዚህ ጋር ክሊክ እናደርግና አውቶ እስኬጁል ስንለው ራሱ የሚያስተካክልበት አለ። በዚህ መሰረት አውቶ እስኬጁል ያደርግልናል ማለት ነው። አውቶ ራሱ ያደርጋል። እነዚህን እሱ ሁለቱንም ሴሌክት እናደርጋቸውና አውቶ እስኬጁል ስንል አውቶ አድርጎ እስኬጁል አድርጎ ሊያስቀምጥልን የሚችልበት አጋጣሚ አለ ማለት ነው። በዚህ መሰረት እስኬጁል ልናደርግ እንችላለን ማለት አውቶ በምናደርግ ጊዜ በዚህ መሰረት ያስተካክልልናል ማለት ነው። በዚህ መሰረት ለሁለት ቀን ወይ ለሶስት ቀን የሚቆይ የቱር ወይም ደግሞ የጉብኝት እስኬጁል ማውጣት ከቻልን ቀጣይ ደግሞ የራሱን ታስክን የማስገብተን ሌላ ፕሮጀክት እንዴት ማዘጋጀት እንደምንችል ለማየት እንሞክራለን ማለት ነው። ኤምኤስ ፕሮጀክት ለመስራት ኮምፒውተራችን ላይ ኤምኤስ ፕሮጀክት ኦፊስ 2016 መጫን አለብን ማለት ነው። ወይም ደግሞ ኤምኤስ ፕሮጀክት 2019 የሚመቸን እኛ መጫን እንችላለን ማለት ነው። እኔ ኮምፒውተር ጋር ያለው ግን ኤምኤስ ፕሮጀክት 2016 ስለሆነ ስለዚህ ቀጥታ ከጫንኩት በኋላ ስታርትን እጫናለሁ። ስታርትን ከተጫንኩ በኋላ ትንሽ ወደታች ወደት እያደረኩት ያደርጋለሁ ማለት ነው። እዚህ ጋር ፕሮጀክት ኤምኤስ ፕሮጀክት የሚላለ ፕሮጀክት 2016 ይላል። ይህን ደብል ክሊክ ወይም አንዴ ክሊክ አድርጎ ፕሮጀክቱን በዚህ መሰረት መክፈት ማለት ነው። እንደዚህ ከተከፈተ በኋላ እዚህ ጋር አማራጮች አሉ፣ ብዙ አይነት አማራጮች አሉ። ብላክ ፕሮጀክት የሚለውን ክሊክ እናደርገዋለን ማለት ነው። ይህ ይከፈታል። ብላክ ፕሮጀክትን ክሊክ ስናደርገ የዊዛርድ ይከፈታል ማለት ነው። ከዚህ ጋር ዳታ ፊልዶች አሉ፣ ታስክ፣ ሪሶርስ፣ ሪፖርት፣ ፕሮጀክት ቪው፣ ሄልፕ፣ ጋንቻት ፎርማት የሚሉ ነገሮች አሉት። እዚህ ጋር ደግሞ ታስክ ሞዴል፣ ታስክ ኔም፣ ዱሬሽን፣ ስታርት፣ ፊኒሽድ እና ፕሪዲሰስ የሚሉ ነገሮች አሉ። እንዴት እንደሆኑ በጋራ እናያለን። ስለዚህ ጋር ታስክ ኔም ጋር ታስኮችን እንጽፋለን ማለት ነው። በዚህ መሰረት ታስኮችን እንጽፋለን ማለት ታስክ ኔሞች አሉ። እዚህ ጋር ለምሳሌ የመጀመሪያው ታስክ እንደዚህ ወደታች ወርዷል። ስለዚህ እዚህ ጋር ወይ ደብል ክሊክ አድርገ ነው ወይም ጎተት አድርገ ነው እንደዚህ ማስተካከል እንችላለን። ደብል ክሊክ ስናደርገውም ያስተካክልልን ይችላል። ታስኮችን በዚህ መሰረት ከጻፍን በኋላ ሴቭ እናደርገዋለን ማለት ነው። እዚህ ጋር ፋይል የሚላለ ፋይል ብለን ሴቭ አስ የሚለዋሉ ሴቭ እንለዋለን። ሴቭ ካልን በኋላ የት ቦታ ሴቭ ላድርግልህ ይላል ማለት ነው። ሴቭ ማድረግ ስላለብን ስለዚህ ዚስ ፒሲ የሚለው ላይ ማድረግ እንችላለን። ካሊያ ዶክመንት ላይ ማድረግ እንችላለን። ዚስ ፒሲ የሚለውን ለምሳሌ ክሊክ እናደርገው። ሴቭ የሚለውን ክሊክ ካደረግን በኋላ ዚስ ፒሲ የሚለውን ክሊክ ስናደርግ ዴስክቶፕ የሚላለ ዶክመንት የሚላለ ዴስክቶፕ ማድረግ እንችላለን። ዴስክቶፕ የቱ ጋር ላድርግልህ ይላል። ስለዚህ ዴስክቶፕ የተመቸንን ፕሮጀክት ወይም ደግሞ የሆነ ኤምኤስ ፕሮጀክት ፓርትቱ የሚል ሴቭ አድርገዋለሁ ማለት ነው። በዚህ መሰረት ዴስክቶፕ ላይ ሴቭ አድርጋለሁ። ሴቭ ምትሏን ክሊክ አድርግና ሴቭ አድርጊያለሁ ማለት ነው። ከዚህ ጋር ኤምኤስ ፕሮጀክት ፓርትቱ ብሎ ሪኔሙ ይመጣል ማለት ነው። በዚህ መሰረት ሴቭ ካደረግነው በኋላ እዚህ ጋር ለምሳሌ ጌቲንግ የሚል አለ፣ ስማርት አፕ ቢዝነስ የሚሉ ታስኮችን በዚህ መሰረት ከጻፍን በኋላ ምናልባት እዚህ ጋር ሌላ ታስክ መጨመር ብንፈልግ ከዚህ በታች ራይት ክሊክ አድርገናል ኢንሰርት ታስክ የሚላለ ኢንሰርት ታስክ ስንል ሌላ ታስክ ማስገባት እንችላለን ማለት ነው። ስለዚህ እኔ ግን ስለማልፈልገው
መመለስ ይችላል ማለት ነው። ኮንትሮል ፕላስ ዜድ አድርጌ መመለስ ይችላል። እንግዲህ ታስክ መጨመር የሚቻለው በዚህ መሰረት ይቻላል። ካለ ደግሞ ሌላ እዚህ ጋር ለምሳሌ ዶክመንቴሽን ፕሪፓሬሽን የሚለውን ጽሁፍ ማስተካከል ብንፈልግ እዚህ ጋር ደብል ክሊክ አድርገ ነው ደብል ክሊክ እናደርገውና እዚህ ጋር ይመጣል። በዚህ መሰረት ማስገባትና ኦኬ ማለት እንችላለን። ካለ ደግሞ ደብል ክሊክ አድርገናት እዚች ጋር ኖርማል ክሊክ አድርገ ነው እዚህ ጋር ማስገባትና ዲሊት ማድረግ ልክ እንደዚህ እንችላለን ማለት ነው። በዚህ መሰረት ዲሊትም አክሴፕትም ማድረግ እንችላለን ማለት ነው። ታስኮችን ከጻፍን በኋላ ታይሙን ወይም ደግሞ ዱሬሽኑን ማስተካከል ስላለብን እዚህ ጋር ስታርት የምናደርግበትን ጊዜ ማስተካከል ስላለብን እዚህ ጋር የመጀመሪያው ጋር ክሊክ አደረግን በኋላ ወደ ፕሮጀክት ወደሚለው እንገባለን። ፕሮጀክት የሚለው ጋር ከገባን በኋላ ፕሮጀክት ኢንፎርሜሽን የሚለው ጋር ክሊክ እናደርገዋለን። ስለዚህ እዚህ ጋር ስታርት ዴት እና ፊኒሽድ ዴት የሚላለን። ፊኒሽድ ዴቱን ራሱ ስለሚወስን ልመተው እንችላለን። እዚህ ጋር ትንሽ እናደርገው ደግሞ መንዳይ ከረንት ዴት የሚሉ ነገሮች አሉ። ስለዚህ እኛ ስታርት ዴቱን ብቻ አጀስት ማድረግ እንችላለን። እዚህ ጋር ዳውን አሮ አለች ክሊክ እናደርግና አሁን ያለንበት ኦገስት 7 ነው። ስለዚህ እኔ ሴፕቴምበር 1 የሚለው ፕሮጀክቱ የሚጀመር ቢሆን ሴፕቴምበር 1 እዚህ ጋር ክሊክ አደርገውና ኦኬ ብዬ እወጣለሁ ማለት ነው። በዚህ መሰረት ኦኬ ብዬ ከወጣው በኋላ ከዚች ጋር የመጀመሪያዋን ክሊክ አደርጋለሁ፣ ሁለተኛ ሶስተኛዋንም ክሊክ አደርጋለሁ፣ ከዛ 5 ከዛ 6 ከዛ 8 ከዛ 9 አደርግና ከዚህ ጋር ታስክ የሚለው ጋር ክሊክ አደርጋለሁ። ኢምቤንት ታስክ የሚሉ ነገሮች አሉ። ስለዚህ ክሊክ አድርገዋለሁ። እዚህ ጋር ኔትወርክ የሚላለ፣ ሌላ ስፒል ታስክ የሚላለ፣ እዚህ ጋር ሊንክ የሚላለ፣ ከዚህ ጋር ደግሞ አንሊንክ የሚሉ ነገሮች አሉት። ከነዚህ ውስጥ ኢምቤንት ወደ ውስጥ ማስገባትና በንዑስ ንዑስ ማድረግና ንዑስ አለማድረግ ማለት ነው። ስለዚህ የመጀመሪያው ታይትል ቢኖር በታይትል ውስጥ ሌላ ታይትል እንዲኖረው ማድረግ ናቸው። ስለዚህ እዚህ ጋር እኔ ኢንዴንት የሚለውን ክሊክ ሳደርገው በዚህ መሰረት ይመጣል ማለት ነው። ስለዚህ ከዚች ጋር ክሊክ ሳደርጋት በውስጥ ንዑስ ይሆናል ማለት ነው። እዚህ ጋርም ክሊክ ሳደርገው ንዑስ ይሆናል። ስለዚህ በታይትል ውስጥ ንዑስ ቶፒኮች እንዲኖሩ የምናደርግበት ፓርት ነው ማለት ነው ይሄኛው። ስለዚህ በዚህ መሰረት ካስተካከል ማለት ኢንዴንት እንለዋለን። ከዚህ ጋር 9-1 የሚሉ ነገሮች አሉ። እዚህ ጋር ዜሮ ዳይስ የሚሉ ነገሮች አሉ። ይሄን እንዴት ማስተካከል እንዳለብን በቀጥታ ለምሳሌ እዚህ ጋር ፍራይዳይ ናይን ነው የሚለው ፍራይዳይ እዚህ ጋር ቀን ስላላስገባንለት እዚህ ጋር አጀስት ስላደረግን ለስንት ቀን ራይት ቪዚቢሊቲ ስተዲን ለስንት ቀን ማከናወን እንደምንችል ከዚህ ጋር ስላላስተካከልንለት ቀን ስላልጻፍንለት ዜሮ ዳይስ ብሎታል ማለት ነው። ስለዚህ ይሄን በስነ ስርዓት እናስተካክለዋለን ማለት ነው። በዚህ መሰረት እነዚህን ዜሮ ዳይስ ይላል ማለት ነው። እዚህ ጋር ስታርት የሚያደርግበትን ፊኒሽ የሚያደርግበትን በሰጠ ነው። እዚህ ጋር ቀን ስላልሰጠ ነው ዜሮ ብሎታል። ስለዚህ አሁን ስናስገባለት በትክክል ይመጣዋል ማለት ነው። እዚህ ጋር ሁለቱ ዊክስ ስናደርገው ሁለት ሳምንት ይፈጃል ብንለው ሁለት ሳምንት ይፈጃል ሁለት ሳምንቱ ብለን ደብሊው ኬኤስ ስንል ዊክ እንደሆነ ያሳውቀናል ማለት ነው። ምክንያቱም ለምሳሌ ዋን ብለን ዲ ስንል ዳይ እንደሆነ ያስታውቃል። ዋን ብለን ኤምኦ ስንል መንዝ እንደሆነ መንዝ ብሎ ያስቀምጥልናል ማለት ነው። ስለዚህ በዚህ መሰረት ቱ ዊክስ ብዬ አስገብቸዋለሁ ማለት ነው። ኮንፎርሜሽን ላይ ደግሞ ዜሮ ዳይስ ነው የሚለው ዜሮ ዳይስ ስንለው ዜሮ ዳይስ ማለት እንችላለን። ዜሮ እንልና ዳይስ በሚል እናስተካክለዋለን ማለት ነው። ዜሮ ዳይስ ሆኗል። እንደገና ዶክመንቴሽን ፕሪፓሬሽን የሚለውን ቱ ዊክስ ማድረግ እንችላለን። ቱ ብለን ደብሊው ኬስ ስንለው ቱ ዊክስ ብሎ ያስቀምጥልናል ማለት ነው። ጌቲንግ የሚለው ጋር ደግሞ ዋን ዊክስ ማድረግ እንችላለን። ዋን ዊክ ማድረግ እንችላለን። ዋን እንደገና ደብሊው ኬስ ስንለው ዊክ እንደሆነ ያሳብቃል ወይም ይናገርልናል። ሌላው ደግሞ ኦፊስ ኢኩመንት የሚለው ጋር ዋን ዊክ ብለን ዋንንና ዊክስ ብለን እናስገባዋለን። በዚህ መሰረት እያስተካከለን እንሄዳል። ሌላው ስታርታፕ ዘ ቢዝነስ የሚለው ጋር ዜሮ ማድረግ ዜሮ ዳይስ ነው የሚለው ዜሮ ዳይስ ብለን እናስገባለን ማለት ነው። በዚህ መሰረት ካስገባን በኋላ ከዚህ ጋር ለምሳሌ ያስቀምጥልናል ማለት ነው። እዚህ ጋር ቴን ዳይስ ብሎ ያስቀምጥልናል። እዚህ ጋርም ቴን ዳይስ ብሎ ያስቀምጣል። እዚህ ጋር ደግሞ ፋይፍ ዳይስ ብሎ ያስቀምጥልናል ማለት ነው። በዚህ መሰረት ስታርት የምናደርግበትን ታይም ሁሉ አጀስት ያደርግልናል ማለት። ሌላ ሴሌክት አድርገ ነው እዚህ ጋር ክሊክ እናደርገውና ታስኩን እዚህ ጋር ሴሌክት አድርገ ነው አውቶ ስኬጁል የሚለውን ክሊክ ስናደርገው
አውቶ ስኬጁል ያስተካክልልናል ማለት ነው። በዚህ መሰረት አውቶ ስኬጁል ያደርግልናል። ቺንጋ ክሊክ አድርገን እዚህ ጋር ትንሽ የኛውን ጎተት እናደርገውና ፒሲዲውን እናስተካክለዋለን። በዚህ መሰረት ካስተካከልን በኋላ እዚህ ጋር ፕሪዲሰሱን እናስተካክልለታለን። ለምሳሌ እዚህ ጋር ክሊክ አድርገንም የመጀመሪያውን ዶክ ኮንፈርሜሽን የሚለው ጋር ቱ እንለዋለን ማለት ነው። ቱ እናስገባለታለን። ዶክመንት ፕሪፓሬሽን የሚለው አሁን እዚህ ጋር ፒኤልሲ ፎርሜሽን የሚለውን አናስገባም፣ ምክንያቱም በእነዚህ ስር ስላለ ማለት ነው። ዶክመንት ፕሪፓሬሽን የሚለውን ክሊክ እናደርግና ዶክመንት ፕሪፓሬሽን ስሪ እናደርገዋለን ማለት ነው። ስሪ እናደርጋለን። ጌቲንግ ኢንፎርሜሽን የሚለው ጋር ጌቲንግ የሚለው ምን እናደርጋለን? 3 and 5 ማድረግ እንችላለን። 3 ብለን ኮማ 5 የሚለውን እናስገባለን ማለት ነው። ከዚህ ጋር ስታርታፕ ዘ ቢዝነስ የሚለውን እናልፈውና ከታችኛው ላይ 6 እንለዋለን፣ 6 እናስገባለን ማለት ነው። ስታርታፕ ዘ ቢዝነስ የሚለው ጋር ከዚህ ጋር 6ን እና 8ን እናስገባለን ማለት ነው። ይሄን በዚህ መሰረት ካስገባን በኋላ ከዚህ ጋር በዚህ መሰረት ኔትወርክ እንትኑን ያስቀምጥልናል ማለት ነው። ኔትወርክ ዲያግራሙን ያስቀምጥልና እዚህ ጋር ዳውንሎድ አሁን እዚህ ጋር ክሊክ አድርገን ኔትወርክ ዲያግራም ማየት እንችላለን። ካሊያ በዚህ ማየት እንደዚህ ማየት እንችላለን። ኔትወርክ ዲያግራሙ ይሄን ነው የሚመስለው። በዚህ መሰረት ኔትወርክ ዲያግራሙን ያስቀምጥልናል ማለት ነው። ዶክመንቴሽን ፕሪፓሬሽን ይሄኛውን ከፈጸምን በኋላ ወደዚህኛው እንደምንሄድ ያሳይናል ማለት ነው። ፕሪዲሰሱን ተሰፍሩን ፕሪዲሰሱን በዚህ መሰረት እናስተካክላለን ማለት ነው። በዚህ መሰረት ካስተካከልን በኋላ ጋንቻርቱን በዚህ መሰረት ያስቀምጥልና ኔትወርክ ዲያግራሙን በዚህ መሰረት ያስቀምጥልና ለምሳሌ እንደዚህ አድርገው እዚህ ጋር በዚህ መሰረት እንደዚህ ኔትወርክ ዲያግራሙን ያስቀምጥልናል ማለት ነው። ከዛ እዚህ ጋር ክሊክ እንዳደረግነው ቀጥታ ጋንቻርት ፎርማት የሚለውን ክሊክ እናደርገዋለን። ይሄን ክሊክ እንዳደረግነው እዚህ ጋር አውትላይን ነምበር የሚላሉ ክሊክ ስናደርጋቸው እዚህ ጋር አውትላይን ነምበሮች አንድ ይልና 1.1 1.2 2.1 2.2 3.1 3.2 ይላል። 1 2 3 ነገሮች አሉ ማለት ነው። እነዚህ አውትላይን ነምበሮችን አጀስት እናደርግ በዚህ መሰረት ይመጣልና በእነዚህ ውስጥ ኒውዞች አሉ ማለት። ስለዚህ እዚህ ጋር ታስክ ላይ ገብተን እንዴትና አውትዴት የሚሉት ነገሮችን ስንጫን በዚህ መሰረት ኒውዞችን ያመጣልናል ማለት ነው። አሁን ግን ምንድነው ምናልባት ጋንቻርት ጋር ገባና ነምበር አውትላይንን ክሊክ ሳደርገው እንደገና ማስፋት ይቻላል፣ ይመጣሉ እንደገና። ሌላው ደግሞ ከዚህ ጋር ፕሮጀክት ሳማሪ ታስክ የሚላለ ስለዚህ ጋር ፕሮጀክት ሳማሪ ታስክ የሚለውን ክሊክ ሳደርገው ጠቅላላ ስንት ቀን እንደሚያስፈልገው እዚህ ጋር ያስቀምጥልናል ማለት ነው። 30 ቀኖች ያስፈልጉታል ማለት ነው። ስለዚህ ቪዚቢሊቲ ስተዲ ለ10 ቀን ያስፈልገዋል ማለት ነው። ኢንፎርሜሽን 15 ቀን ያስፈልገዋል። ስታርት ቢዝነስ 5 ዴይስ ያስፈልገዋል። እነዚህ ሁሉም ተደምረው 30 ቀን ፕሮጀክቱን ሳማራይዝ ለማድረግ 30 ቀን ያስፈልገዋል። ስለዚህ ኤምኤስ ፕሮጀክት ፓርት 2 የሚለውን ክሊክ አድርገን ሪኔሙ መቀየር እንችላለን። ኤምኤስ ፕሮጀክት ደብል ክሊክ ስናደርገው ይመጣል። ከዚህ ጋር ሳምፕል ወይም ደግሞ ሲምፕል ፕሮጀክት ሲምፕል ፕሮጀክት ብለን ኦኬ እንለዋለን ማለት ነው። ሪኔሙን እዚህ ጋር ሲምፕል ፕሮጀክት ብሎ ሴቭ ያደርግልናል ወይም ያስተካክልና ማለት። ስለዚህ ሲምፕል ፕሮጀክቱን ከዚህ ጋር ኔትወርክ ዲያግራሙ እዚህ ጋር ፕሮጀክት ሳመሪ ላይ ታስክ ሳምፕል ፕሮጀክት ስታርት የምናደርግበት ታስክ ፊኒሽ ዱሬሽኑ 30 ቀን እንደሚያስፈልገው ሁሉንም በዚህ መሰረት አቅፎ ይይዝልናል ማለት። በዚህ መሰረት ዲያግራሙ ክሊክ አድርገን በዚህ የማስተካከል እዚህ ጋር ከለሩን መቀየር እዚህ ጋር ክሊክ አድርገን ለምሳሌ ቀይ ማድረግ እንችላለን። ኦኬ ብንለው ቀይ ሊያደርግልን ይችላል። በዚህ መሰረት ከለር እናስተካክል እንችላለን። እዚህ ጋር በተመሳሳይ ከለሮችን ኦኬ ስንል ሊቀይርልን ይችላል ማለት ነው። ስለዚህ በዚህ መሰረት ፕሮጀክት ሰመሪ እንሰራለን ማለት ነው። አሁን ለምሳሌ ይህን ክሊክ ባደርገው በአንድ ፕሮጀክት ውስጥ ሳቦች 30 ቀኖች አሉ። ስለዚህ ድሌት በምንል ጊዜ መጠንቀቅ አለብን። ለምሳሌ ይህን የመጀመሪያውን ሴሌክት አድርጌው ድሌት ብለው በውስጡ ያሉት ያልተስተካከሉ ወይም ደግሞ ያላለቁ ታስኮች ሁሉ ልንደልት እንችላለን ማለት። ስለዚህ ድሌት ላይ መጠንቀቅ ያስፈልገናል ማለት ነው። በዚህ ውስጥ ሳምፕሎች አሉ። ለምሳሌ እዚህ ጋር 01 ብሎ ነው የጀመረው። 0 ብሎ 1 2 3 አለ ማለት። ስለዚህ ሳመሪውን ፕሮጀክት ሳመሪውን 0 ብሎታል። 1 2 ያላቸው ታስኮችን ነው ማለት ነው። በዚህ መሰረት ያዘጋጅልናል ማለት ነው። ኔትወርክ ዲያግራሙን በዚህ መሰረት ሰርቶልናል ማለት ነው። ይህም በዚህ መሰረት ከሰራን በኋላ ለምሳሌ ፕሪዲሰሱ ለምንድን ነው እዚህ ጋር ያላስገባንበት ለምንድን ነው ብንል እዚህ ጋር ለምሳሌ
ቪዚቢሊቲ ስተዲ የሚለው ሳማሪ ስለሆነ እዚህ ጋር ማስገባት አንችልም። በተመሳሳይ ፖሊሲ ፎርሜሽንም እዚህ ጋር አልፈነዋል ማለት ነው። ስለዚህ ሳማሪ ስለሆነ ማስገባት አንችልም ማለት ነው። በተመሳሳይ እዚህ ጋር ስታርታፕ ዘ ቢዝነስ የሚለው ጋርም በተመሳሳይ አልፈነዋል። ይሄ ሳማሪ ስለሆነ የግድ መዝለል ስላለብን ነው ማለት ነው። ይሄን በዚህ መሰረት ከሰራን በኋላ ወደ ሪሶርስ እናስገባለን ማለት ነው። ሪሶርስ ሽት ላይ እንገባለን። ሪሶርስ ሽት በሁለት መንገድ መግባት እንችላለን። የመጀመሪያው እዚች ጋር ብላክ ሪፖርት ይላል ማለት ነው። ስለዚህ ብላክ ሪፖርት ይላል እዚህ ጋር፣ እዚህ ጋር ደግሞ ሪሶርስ ሽት ይላል፣ እዚህ ጋር ቲም ፕላነር ይላል፣ እዚህ ጋር ደግሞ ታስክ ሜሴጅ ይላል፣ እዚህ ጋር ጋንት ቻርት ይላል። ስለዚህ እዚህ ጋር ሪሶርስ ሽት የሚለውን ክሊክ ስናደርገው ወደ ሪሶርስ ልንገባ እንችላለን ማለት ነው። ሪሶርስ እዚህ ጋር ሪሶርስ ኔም ሪሶርሶችን እዚህ ጋር ልንጽፍ እንችላለን ማለት ነው። ሌላው ወደ ጋንቻርት ተመልሰን ለመግባት በተመሳሳይ እዚህ ጋር ልን ጋንቻርት የሚለውን ክሊክ እናደርጋለን ማለት ነው። በዚህ መሰረት መመለስ እንችላለን። ሁለተኛው መንገድ ግን እዚህ ጋር ቪው የሚለውን ክሊክ እናደርጋለን። ከዛ በኋላ ሪሶርስ ሽት የሚለውን ክሊክ እናደርጋለን ማለት ነው። በዚህ መሰረት ሪሶርስ ሽት ይመጣል ማለት ነው። ሪሶርስ ሽት በዚህ መሰረት ከመጣ በኋላ ወደ ጋንቻርት ለመግባት እዚች ጋር ጋንቻርት የሚላለ ክሊክ እናደርጋለን። ዳውን አሯ ጋንቻርት የሚለውን ክሊክ ስናደርግ ወደ ጋንቻርት መግባት እንችላለን ማለት ነው። ስለዚህ በዚህ መሰረት ይሄን ከሰራን በኋላ ሪሶርሱን እዚህ ጋር ክሊክ አድርገን ሪሶርስ ሽት ክሊክ አድርገን ሪሶርሶችን ከዚህ ጋር እናስገባለን ማለት ነው። የመጀመሪያው ፕሮጀክት ማኔጀር ነው። ፕሮጀክት ማኔጀር፣ ከዛ ማናጀር፣ ከማናጀር በኋላ ገቨርመንት ኦፊስ አለ፣ ገቨርመንት ኦፊስ አለ። ከዛ በኋላ ትራንስፖርት ኮስት አለ፣ ትራንስፖርት ኮስት አለ። ኦፊስ ፈርኒቸር አለ፣ ኦፊስ ፈርኒቸር አለ። ኮምፒውተር አለ፣ ኮምፒውተር። ከዛ ማስክ፣ ማስክ አለ። በዚህ መሰረት ሪሶርሶችን ከጻፍን በኋላ እዚህ ጋር ፕሮጀክት ማኔጀር ወርክ ነው፣ ኦልሬዲ ወርክ በሚለው ነው ስላለ እዚህ ጋር ዳውን አሮን ስንጫናት ወርክ ማቴሪያል እና ኮስት የሚሉ ነገሮች አሉት። ለማቴሪያል ሲሆን ማቴሪያል እንላለን፣ ለሰው ኃይል ሲሆን ሂውማን ሪሶርስ ሲሆን ወርክ እንላለን። ስለዚህ ፕሮጀክት ማኔጀር ሰው ስለሆነ ሂውማን ሪሶርስ ታይፕ ስለሆነ ወርክ እንለዋለን። ማኔጀርም በተመሳሳይ ወርክ እንለዋለን። ገቨርንመንት ኦፊስ የሚለውም በተመሳሳይ ወርክ ነው የሚባለው ማለት ነው። ሌላው ትራንስፖርቴሽን የሚል ኮስት የሚለው ራሱ ኮስት ስለሆነ እዚህ ጋር ክሊክ አድርገናት ኮስት እንለዋለን ማለት ነው። ሌላው ኦፊስ ፈርኒቸር የሚለው ጋር ስንመጣ ማቴሪያል ነው ማለት ነው፣ ማቴሪያል እንለዋለን። ኮምፒውተር የሚለው ጋር ስንመጣ አሁንም ማቴሪያል ነው ማለት ነው፣ ማቴሪያል እንለዋለን። ማስክም ማቴሪያል ነው። ስለዚህ እዚህ ጋር ማቴሪያል የሚለውን እንመርጥለታለን ማለት ነው። ስለዚህ በዚህ መሰረት ካስተካከልን በኋላ እዚህ ጋር ለምሳሌ የዶላር ምልክት ነው ያስቀመጠብን እዚህ ጋር። ስለዚህ ብር ለኢትዮጵያ ፕሮጀክት ብር ማድረግ አለብን። ብር ለማድረግ ደግሞ ምን እናደርጋለን? ቀጥታ ፋይል የሚለው ጋር እንገባለን። ፋይል የሚለው ጋር ከገባን በኋላ ኦፕሽን የሚላለ ኦፕሽን የሚለውን ክሊክ እናደርጋለን። ከዛ በኋላ ዲስፕላይ የሚላሉ ከዚህ ጋር ቻል ዲስፕላይ የሚለውን ክሊክ ስናደርግ እዚህ ጋር ዩኤስአይዲ ነው የሚለው። ዩኤስአይዲ ከሆነ ደግሞ ዶላር ነው የሚለው። ስለዚህ እዚህ ጋር ዳውን አሮን ክሊክ አድርገን ኢት ማድረግ አለብን ማለት ነው። ኢትዮጵያ ብር እንዲሆን ኢት ስንለው እዚህ ጋር ኢት ኢትዮጵያ ብር የሚለውን ክሊክ እናደርገዋለን ማለት ነው። እዚህ ጋር ብር ዋን ይላል ማለት ነው። እዚህ ጋር ብር ዋን ብር ብር ዋን ዋን ብር የሚሉ ነገሮች አሉት። እኛ አንዱም ብር ዋን የሚለውን መምረጥ እንችላለን፣ የተመቸን መምረጥ እንችላለን። ከጨረስን በኋላ ኦኬ ስንለው እዚህ ጋር ብር የሚል ነገር ከዶላር ወደ ብር ይቀየርልናል ማለት ነው። ስለዚህ ከዶላር ወደ ብር በዚህ መሰረት ከቀየረልን በኋላ ሪሶርስ ላይ ስንመጣ እዚህ ጋር ለምሳሌ ፕሮጀክት ማኔጀር፣ ማኔጀር፣ ገቨርንመንት ኦፊስ የሚሉ ነገሮች አሉት። ኮስት ማቴሪያል የሚሉ ነገሮች አሉ። እነዚህ ለእቃ ሲሆን ማቴሪያል እንለዋለን፣ ለሂውማን ሪሶርስ ሲሆን ደግሞ ወርክ እንለዋለን ማለት። ስለዚህ ኢኒሻል የሚለው ጋር ስንመጣ ማቴሪያል የሚሉ ነገሮች አሉ። ኢኒሻል ጋር ስንመጣ ፕሮጀክት ማኔጀር ኤም መጨመር እንችላለን። ፕሮጀክት ማኔጀር ብለን በዚህ መሰረት ፕሮጀክት ማኔጀር ብለን ልንጨምር እንችላለን። ማኔጀር ማኔጀር ማለት እንችላለን። ገቨርንመንት ኦፊሰር የሚለውን ጂኦ ማለት እንችላለን። ገቨርንመንት ኦፊሰር ገቨርንመንት ኦፊሰር ብለን እንሰጣለን። ትራንስፖርቴሽን ኮስ ባለበት እንተዋለን ማለት ማስክ፣ ኮምፒውተር ባለበት እንተዋለን። እዚህ ጋር ግሩፕ የሚለውን እናልፈዋለን። ማክሲመም የሚል ነገር አለ። ማክሲመም ዩኒት የሚለው ጋር ስንመጣ 100% ነው የሚለው። ፕሮጀክት ማኔጀር 100% ነው ኃላፊነቱ ብለን አስቀምጠናል። ስለዚህ 100% ኃላፊነት ላይኖረው ይችላል። ማኔጀርም እንደዛው 100% ኃላፊነት ላይኖረው ይችላል። ገቨርንመንት ኦፊስም 100% ላይኖረው ይችላል። ስለዚህ እዚህ ጋር ማክሲመም ዩኒቱን የምናስቀምጥበት ነው ማለት ፕሮጀክት ማኔጀሩ ለምሳሌ 50% እናርገው
50% ነው ኃላፊነቱ ብለን ብናስብ በዚህ መሰረት 50% ነው አለ ሌሎችን 100 ማድረግ እንችላለን ማለት ነው እንደ ፐርሰንታጁ እናስገባ እንችላለን ሌላው እዚህ ጋር ስታንዳርድ ሬት እና ኦቨርታይም ሬት የሚሉ ነገሮች አሉት እዚህ ጋር ኮስት የሚሉ ነገሮች አሉት ስታንዳርድ ሬት የሚላለ ኦቨርታይም ሬት የሚላለ ስታንዳርድ ሬት እንግዲህ በሰዓት ስንት እንከፍላለን ለምሳሌ ፕሮጀክት ማኔጀሩ በሰዓት ስንት ይከፈላል 150 ብር ብንል 150 ብር በሰዓት እንከፍለው ብንል ፕሮጀክት ማኔጀሩ ማለት ነው ማኔጀሩ ምክንያቱም አልፎ አልፎ ሊመጣ ይችላል ፕሮጀክት ማኔጀር በሰዓት ተገድቦ ሊመጣ ይችላል ሁሌ ከሳምንት እስከ ሳምንት ስራዎችን ላያከናውን ይችላል ማለት ስለዚህ 50% ያልነውም ለዛ ነው 150 ብር ብንከፍለው ማኔጀሩ 200 ብር ብንከፍለው በሰዓት ማለት ነው ገቨርመንት ኦፊሰሩ እንዲሁም 100 ብር ብንከፍለው በዚህ መሰረት በሃወር በሰዓት የኔ ያክልን ከፍላቸዋለሁ ማለት ነው ኦቨርታይም የሚለው ጋር ስንመጣ እዚህ ጋር ክሊክ ስናደርግ ስታርት እና ፕሪዲት እና ኤንድ የሚሉ ነገሮች አሉ ተየም ባለበት ብንተው ጥሩ ነው ለወርክ ሲሆን እዚህ ጋር ስታንዳርድ ላይ ቤዝ የሚለው ጋር ስንመጣ 24 ሰዓት ናይት ሺፍት ስታንዳርድ የሚሉ ነገሮች አሉ ኦቨርታይም በሚሰራ ጊዜ ከዚህ ጋር እናስተካክላቸዋለን 24 ሰዓት ከሆነ 24 ሰዓት ብለነው 24 ሰዓት ሙሉ በዚህ መሰረት ሊያስተካክል እንችላለን ማለት ነው እዚህ ጋርም በተመሳሳይ ወርክ የሚሉ ነገሮችን ነው ማስተካከል የምንችለው ወርክ ያልሆኑ ነገሮችን ግን እዚህ ጋር ልናረጋ እንችላለን ማለት ስለዚህ ወርክ የሚሉ ታይፕ የሰጠናቸው ሰዎች እዚህ ጋር የሰዓት ቤዝ ላይ ልናስቀምጥላቸው እንችላለን እዚህ ጋር ስታንዳርድ ብየዋለሁ ነው ማለት ነው በዚህ መሰረት እናስተካክላለን ማለት ነው ሌላው ለምሳሌ እዚህ ጋር ትራንስፖርቴሽን ኮስት ያስተካከል ነው በየጊዜው ልናሻሽለው የምንችለው ስለሆነ እንቆይ ኦፊስ ፈርኒቸር ስንት እናውጣ ለምሳሌ 300000 ቢሆን 300000 ቢሆን ማቴ ፈርኒቸር ጠረጴዛዎች ወንበሮች መቀመጫ ገስቸሮችን ምናምን 300000 ተከላለ ይፈጃን ብለን ብናስገባ ኮምፒውተር አንድ ኮምፒውተር የሚፈጃው ለምሳሌ ቆንጆ ኮምፒውተር ከሆነ 60000 ሊፈጅ ይችላል ሳምፕል 60000 ልንለው እንችላለን ከዚህ ጋር ማስክ ደግሞ አንዷ ማክስ ስንት ነው የምትሸጠው አንዷ ማክስ 25 ብር ወይ 20 ብር ነች 20 ብር ብለን እናስገባውና 20 ብር ልንል እንችላለን ማለት ነው ስለዚህ እዚህ ጋር ደብል ክሊክ አድርገነው እንደዚህ ሊመጣልን ይችላል በዚህ መሰረት ከስታንዳርድ ሬታቸውን እናስቀምጣለን ማለት ነው በዚህ መሰረት ስታንዳርድ ሬታቸውን ካስቀመጥን በኋላ ለምሳሌ ፕሮጀክት ማኔጀሩ ደብል ክሊክ ብናደርገው እንደ አይነቱ ኖቶች ይመጡልናል ጀነራል ኮስትስ ኖትስ ከስተመር ፊልድስ የሚሉ ነገሮች አሉ ኖት ላይ ለምሳሌ ፕሮፋይል ያያያዘው ሲከተር ያያያዘው ነገር ካለ እዚህ ጋር ልናስገባ እንችላለን ለምሳሌ ካቨር ሌተር ሲቪ አስገብቶ ከሆነ ሲቪ ልንለው እንችላለን ቴምፖ ዲግሪ ቴምፖ ወይም ደግሞ ኤምኤስሲ ኤምኤስሲ ቴምፖ ሊሆን ይችላል ኤምኤስሲ ቴምፖ ስቱደንት ኮፒ ሲቪ ብለናል እንዲሁም ደግሞ ኤክስፒሪየንስ አያይዞ ሊሆን ይችላል እንዲሁም ደግሞ የተለያዩ ነገሮችን ካያያዘ በዚህ መሰረት ካስገባን በኋላ ኦኬ ስንለው እዚች ጋር ምልክት ያመጣልናል የሆነች ቢጫ ምልክት ማለት ነው እቺ ቢጫ ምልክቷን ማውስ ከርሰሯን ስናሳርፋት ኖት ሲልና ሲቪ ኤምኤስ ቴምፖ ስቱደንት ኮፒ ኤክስፒሪየንስ የሚሉ ነገሮችን ሊያስቀምጥልን ይችላል ከፈለግን ደግሞ ደብል ክሊክ አድርገነው ማስወገድና ማጥፍተን እንደዚህ አጥፍተነው ኦኬ ብለን እንወጣለን እዚህ ጋር ሊወገድ ይችላል ቢጫዋ ልትወገድ ትችላለች ማለት ነው በዚህ መሰረት ኖት ልናረግ እንችላለን ማለት ነው በተመሳሳይ እዚህ ጋር ደብል ክሊክ ስናደርገው ለምሳሌ ፕሮጀክት ማኔጀር የሚለውን ደብል ክሊክ ስናደርግ እነዚህ ሳይኖች ይመጣሉ ጀነራል የሚላለ ኮስት የሚላለ ኖትስ የሚላለ ካስተም ፊልድስ የሚሉ ነገሮች አሉት ለምሳሌ ጀነራል ላይ ክሊክ ስናደርግ እዚህ ጋር ፕሮጀክት ማኔጀር ስፔሲፊክ ኢሜሉን ማስገባት እንችላለን እንዲሁም ደግሞ እዚህ ጋር ወርክ ታይም ለምሳሌ ኮስት ስንት እንደሚከፈለው በሰዓት እዚህ ጋር ያስቀምጥልናል ያሳየናል ማለት ነው ቀደም ሲል የሞላ ነው ማለት ነው ኖትስ ደግሞ እዚህ ጋር ቀደም ሲል እንዴት ኖቶችን ኢንዲኬተሯ ጋር እዚህ ጋር ኢንዲኬተር ትባላለች እሺ ሳይን ኢንዲኬተሯ ጋር ያመጣልናል ማለት ነው ታርጉ ጀነራል ጋር ስንገባ ለምሳሌ እዚህ ጋር ኢሜል ማስገባት እንችላለን ሌላው ስፔሲፊክ ታይሙን ማስተካከል እንችላለን ጀና ፕሮጀክት ማኔጀሩ በሳምንት 2 ቀን ሊገባ ይችላል በሳምንት 3 ቀን ሊገባ ይችላል ከዛ ውጪ ያሉትን ቀናት እንዳይገባ ማድረግ እንችላለን ቼንጅ ወርክ ታይምስ የሚለውን ጋር ስንገባ እዚህ ጋር መቼ መቼ ሰዓት መምጣት እንደሌለበት ማስተካከል እንችላለን ማለት ነው እዚህ ጋር ክሊክ አድርገን ስታርት የሚሉ ነገሮች አሉት ከዚህ ጋር ስንገባ የት መቼ መቼ ሰዓቶች
መግባት እንዳለበት ወርኪንግ ኖ ወርኪንግ ኢንድ ወርኪንግ አወርስ የሚሉ ነገሮች አሉ። ስለዚህ ኤክሰፕሽን ዳይስ የሚሉ ነገሮች አሉት። ከዚህ ጋር ለምሳሌ በሳምንት እንደገባ መንፈልጋቸው ቀናቶች ካሉ ቼንጅ ወርክ ታይምስ ብለን ደግሞ በሌላ መንገድም ቼንጅ ወርክ ታይምስን ማምጣት እንችላለን። እዚህ ጋር ፕሮጀክት ብለን ክሊክ እናደርጋለን። ፕሮጀክት ሚሊዮን ክሊክ አድርገን በኋላ ቼንጅ ወርክ ታይምስ ሚሊዮን ክሊክ ስናደርግ በተመሳሳይ ከዚህ ጋር ይመጣልናል። እዚህ ጋር ፕሮጀክት ማኔጀር ነው። እዚህ ጋር ዳውን አሮን ስንጫናት ፕሮጀክት ማኔጀር ማኔጀር ገቨርመንት ኦፊስ ሚሏል ወርክ የሆኑ እነዚህ ስለሆኑ ማለት ነው። ስለዚህ ፕሮጀክት ማኔጀሩን ክሊክ አድርገንለት እዚህ ጋር ኤክሰፕሽን ሚልና ወርክ ዊክስ ሚሉ ነገሮች አሉት። ክሊክ አድርገውና ከዚህ ጋር ዲቴልስ ሚሉን ክሊክ አድርገዋሉ። ከዚህ ጋር ማስተካከል ይችላሉ። ዩዝ ታይም from base calendar from this days set the no working time set days to this specific work time ሲሉ ነገሮች አሉ። ስለዚህ እዚህ ጋር ክሊክ አድርግና ኮንትሮል እንጫናለን። መንዳይት ውስዳ የሚለውን ክሊክ አድርጓል። set non working time ወይም set days ሲሉትን እዚህ ጋር ክሊክ አድርግና ኦኬ ለዋለው ማለት ነው። ኦኬ ስለው የሥራ ቀኖችን እዚህ ጋር ያስተካክልልታል። መቼ መቼ እንደሆኑ ይመርጥልናል ማለት ነው። specific direction okay ስል ያስተካክልልናል ማለት ነው። ከዚህ ጋር ለምሳሌ project ብለን change work times ሚለውን click ስናደርግ ለምሳሌ project manager-ን ከሆነ በዚህ መሰረት ልዝገውና ለምሳሌ project manager-ን ከሆነ click አድርገዩ change work times ሚለውን click ካደረኩት በኋላ እነዚህ አማራጮች አሉ። እዚህ ጋር Sunday Monday Tuesday የሚሉ ነገሮች አሉት። ከዚህ ጋር ለምሳሌ for calendar project manager ነው የሚለው እዚህ ጋር click አድርገው standard ፕሮጀክት ካለንደር የሚለውን ክሊክ እናደርገውና እንመረጠውና ማለት ነው። እዚህ ጋር ወርኪንግ ላይ ነጭ ከሆነች ወርኪንግ ዳዮች ናቸው ማለት የሥራ ሰዓት ነው ማለት ነው። አራት ማይዘን ሆኖ ጥቁር ጥቁር ለምሳሌ እነዚህ ነጭ ነጮች ናቸው። ስለዚህ ወርክ የሥራ ቀኖች ናቸው ማለት ነው። ነጭ ነጭ ናቸው። እዚህ ጋር ሥራ ቀኖች አሉ። ከዚህ ጋር የሆኑ እንደዚህ የሆኑ ደግሞ ሥራ የሌለበት ቀን ነው ወርኪንግ ዳይስ ነው ማለት ነው። ሌላው እዚህ ጋር ነጭ የሆኑና የተሰመረበት ከሆነ ቀኑ ላይ ለምሳሌ እዚህ ጋር 31 ነው የተሰመረበት ከሆነ ኢት ወርክ አወርስ ነው ኢዲት አድርገናል ማለት ነው። እኛ ለማኔጀሮቹ ወይም ደግሞ ለሰራተኞቹ ኢዲት አድርገን የሥራ ሰዓት አድርገናል ማለት ነው። ለምሳሌ እዚህ ጋር 27ን የሥራ ሰዓት እንዲሆን አድርገናል ማለት ነው። ስለዚህ የዛ ምልክት ነች ማለት ነው። ሌላ እዚች ጋር ኤክሰፕሽን ዳይስ ሚላል እዚች ጋር ክሊኩና እንደነር ከለሩ ነው የተሰመረበት ከሆነ exception day ነው ማለት ነው። የሥራ ቀኑ ነው ግን ከሥራ ጋር ወይ ስብሰባ ልናደርግ እንችላለን ወይ የሆነ ቦታ ልንሄድ እንችላለን። ለዛ ምልክት የሚያስቀምጥልን ነው ማለት ነው። ሌላው እዚህ ጋር ደግሞ non default work weeks ይላል። እንደ አይነት ከለሩ ነው የተሰመረበት ከሆነ ግን እንደ አይነት ቀለሙ ነው የተሰመረበት ከሆነ ካለንደርም ሊሆን ይችላል ምንም ሊሆን ይችላል እኛ ኤዲት አድርገነው የሥራ ቀን አድርገን ዲፎልት አድርገነዋል ማለት ነው። እኛ ኤዲት የምናደርገው መንገድ ነው ማለት ነው። ለምሳሌ በዚህ መሰረት አንድ ነገር ሙክርና እዚህ ጋር ክሊክ አድርገነው ኢትዮ ኒው ኢየር ልበለውና ኒው ኢየር ሳልኩት ስለዚህ ኢትዮጵያን አዲሱ አመት መቼ እንደሚጀምር እዚህ ጋር 28 አድርጎ ኤክሰፕሽን አድርጓታል። ኤክሰፕሽን ዳይስ አድርጎ አስምሯታል ማለት ስለዚህ ኤክሰፕሽን ዳይ የሚለውን ካስምሯታል እዚች ጋር ስታርት የሚለውን ክሊክ እናደርግና እዚህ ጋር ዳውን አድርዋለች። ካላንደር ኢትዮጵያን ካላንደር ስለሌላት የግድ ኢትዮጵያን ካላንደር ወደ ግሪጎሪያን መቀየር ስላለበት አዲስ አመት የሚጀምረው ሴፕቴምበር ማክሰኞ ነው የሚሆነው። ስለዚህ አዲስ አመት የሚጀምረው ሴፕቴምበር እዚህ ጋር ሴፕቴምበር ማክሰኞ ቀን ነው የሚሆነው። ሴፕቴምበር 12 ነው የሚሆነው። ስለዚህ ሴፕቴምበር 12 የሚለውን ክሊክ ሳደርገው ከዚች ጋር ያ እዚህ ጋር ክሊክ ሳደርግ 12ን በዚህ መሰረት ኤክሰፕሽን ዳይ ብሎ ኤክሰፕሽን ዴቱ ላይ ያስቀምጣታል። እዚህ ጋር ኤክሰፕሽን ብሎ ኢትዮ ዩኒቨርስ ብሎ ያስቀምጣታል። ሌላው ምንድነው የምናደርገው እዚች ጋር ራሷን ቁጥሯን ደብል ክሊክ ስናደርጋት ይሄ ይከፈታል ማለት ነው። የዩዘር ዲ ይከፈታል። ነን ወርኪንግ እና ወርኪንግ ታይምስ የሚሉ ነገሮች አሉ። አጀስት የምናደርግበት ነው ማለት ነው። ዴሊ የሚላል፣ ዊኬንድ የሚላል፣ መንዝሊ የሚላል፣ ይር የሚላል። እነዚህ ራዲዮ በተኖች አሉ። ስለዚህ ዊክሊ ይቀጥል ይሄ ካሌንደር ኤክሰፕሽን ዴት የሚለው ዊክሊ ይቀጥል ካልን ክሊክ እናደርገውና በየሰኞ በሆነ ሁሉ ጊዜ የሚቀጥል ካልን እዚህ ጋር እናስተካክልና ዴይ ብለን እዚህ ጋር እናስተካክልለታለን።
ራሱ አጀስት ያደርግልናል ማለት ነው። በዚህ መሰረት አጀስት ካረገልን በኋላ ወይም ካስተካከለልን በኋላ ዊክሊ ነው። ዴሊ ከሆነ ደግሞ ሁልጊዜም አንድ ቀን ነው ፕሮግራም። ዴሊ አንድ ቀን በአመት አንዴ ብቻ ከሆነ ግን አንድ ብቻ እንላለን። መንዝሊም ከሆነ በተመሳሳይ መንዝሊ ብለነው ዴይ መቼ እንደሚሆን 12 ነው። መንዝ በየወሩ አንዳንድ እንዲቀጥል እዚህ ጋር አጀስት እናደርጋለን። ይር ደግሞ ከሆነ ሴፕቴምበር 12 ኦን ታይም ይቀጥላል። ለሁለተኛ ጊዜ ደግሞ ከፈለግን እንዲቀጥል እዚህ ጋር መቼ ይቀጥል የሚለውን አጀስት እናደርግበታለን ማለት። በዚህ መሰረት ካስተካከልን በኋላ ኦኬ ብለነው እንወጣለን ማለት ነው። ሌላው እዚህ ጋር ደብል ክሊክ አደረግነው ይልቅ ደግሞ እዚህ ጋር ዲቴል የሚለውን ክሊክ አድርገነው በተመሳሳይ መግባት እንችላለን ማለት ነው። እዚህ ጋር ደብል ክሊክ ብናደርገውም ያስገባናል። ሌላኛው ደግሞ እዚች ጋር በቀኝ በኩል ዲቴል የምትለዋን ክሊክ ስናደርጋት እዚህ ጋር በዚህ መሰረት ልናስተካክል እንችላለን ማለት ነው። ሌላው በዚህ መሰረት ማለት ለምሳሌ እዚህ ጋር ክሊክ አድርገነው ሚቲንግ ልበልና ሚቲንግ የሚል አስገባው። ሚቲንግ የሚል ካስገባው በኋላ እዚህ ጋር መቼ ይጀምር ሚቲንጉ ነው። ሚቲንጉ መቼ ይጀምር፣ ስብሰባችን መቼ ይጀምር የሚለውን ክሊክ ላድርግና አሁን ኦገስት 7 ነው። ኦገስት 10 ይጀምር ብዬ ካሰብኩ ወደ ኦገስት 10 መልሰውና ኦገስት 10 ምን ጊዜም ሰኞ ወይም ደግሞ ኦገስት 14 ሚቲንጉ ይጀምር ካልኩኝ መቼ ይጨርስ ነው። ኦገስት ላይ ከጀመረ እዚህ ጋር ክሊክ አድርገ ከጀመረ ኦገስት ላይ ከጀመረ መቼ ይጨርስ ነው። ፊኒሽ ምናረግበትን ሴፕቴምበር 1 ወይም ደግሞ ሴፕቴምበር 8 ይለቅል በልና በዚህ መሰረት ካስተካከልኩ በኋላ ሚቲንጎቹ በዚህ መሰረት ኤክሴፕሽን ዴት ብሎ ያስቀምጥልኛል። ሌላ በዚህ መሰረት ከክሊክ አደረግነው በኋላ ቀጥታ ዲቴል ውስጥ ገባለሁ። ክሊክ አደርገውና እዚህ ጋር ዲቴልስ የሚለው ጋር ገባለሁ። እዚህ ጋር ዲቴልስ የሚለውን ከገባው በኋላ ከዚህች ጋር ኖን ወርኪንግ እና ወርኪንግ ታይምስ የሚላል። ስለዚህ ስብሰባው በስራ ሰዓት እንዲሆን ካልኩኝ ክሊክ ሳደርገው አክቲቭ ይሆናሉ እነዚህ ነገሮች። በየሳምንቱ ወይም በየወሩ አንዳንዴ ከሆነ እዚህ ጋር ማስተካከል እንችላለን። እዚህ ጋር ወርኪንግ ሃ ታይምስ እንለውና ዊኬንድ የሚለውን ክሊክ ስናደርግ መቼ እናደርገው ሰኞ ይሁን ካልን ሰኞ ምንጊዜም ስብሰባችን ሊሆን ይችላል ማለት ነው። መንዝሊ ከሆነ ደግሞ መቼ ነው መንዝሊ የምናደርገው የሚለውን ስለዚህ ዊክሊ አድርገን ምንጊዜም ሰኞ ስብሰባችንን እናደርገው ካልን ኦኬ የሚለውን ልጫናለሁ ማለት ነው። ስለዚህ የከሰዓቱን የተወጣቱንም በዚህ መሰረት ማስተካከል የሚችልባቸው አጋጣሚዎች አሉ። ኦኬ ካልኩ ከዚህ ጋር ምንጊዜም ሰኞ ስብሰባችን እንደሆነ በየሳምንቱ ያስቀምጥልናል፣ ኤክሴፕሽን ዴት ብሎ ያስቀምጥልናል ማለት ነው። ከለሯን ራሱ ኤክሴፕሽን ዴት ምቱ እንደሆኑ የስብሰባ እንትን መቼን በ28 ስለሆነ የሚያልቀው በዚህ መሰረት ያስተካክልልናል ማለት ነው። ኤክሴፕሽን ዴቶችን በዚህ መሰረት ይሰራልናል ማለት ነው። ሚቲንግ ታይሞችን አጀስት የምናደርግበት ታይም ነው። የወርኪንግ ስታንዳርድ ወርክ ታይም፣ ቼንጅ ወርክ ታይም፣ ስታንዳርድ ወርክ ታይሞችን አጀስት እናደርግበታለን ወይም እናስተካክልበታለን ማለት ነው። ሌላው ምንድነው እዚህ ጋር ሚቲንግ ላይ እንደዚህ ዲቴል ብለን ገብተን ወይም ደብል ክሊክ ከገባን በኋላ እነዚህ ነገሮች እናስተካክላለን ብለን ስለዚህ የጧቱ ጧት እስከ በዚህ መሰረት ካስተካከል የከሰዓቱንም ማስተካከል እንችላለን። ስንፈልግ ሴሌክት አድርገነው ዲሊት ማድረግ እንችላለን ማለት ነው። እንደዚህ ዲሊት ስንለው ይጠፋል። ክሊክ አድርገነው ዲሊት በተን ስንጫነው ሊጠፋ ይችላል። ለምሳሌ እዚች ጋር ስብሰባው 9 ሰዓት የሚጀምር ቢሆን እዚች ጋር 3 ልበላት፣ 3 5 ልደልታትና 3 ልበለው 9 ሰዓት ባኛ ማለት ነው። ስለዚህ ከሰዓት ከሰበሰብ ከዚህ ሰዓት ሚቲንግ ቢኖር በዚህ መሰረት እናስተካክለው እንችላለን። ሌላው እዚህ ጋር የምንጀምርበት በዚህ መሰረት ያስተካክልናል። ስታርት የምናደርግበት በዚህ መሰረት ያስተካክልናል ማለት ነው። ኦገስት 14 ነው የምንጀምረው ማለት ነው። ኦገስት 14 23 እንጀምራለን ስብሰባውን። 26 ነው የጨመረልን። ኢንድ ባይ መቼ እንደምንጨርስ እዚህ ጋር ራዲዮ በተኗን ተጭነን እዚህ ጋር ክሊክ አድርገን ለምሳሌ በአምስት ነው ያልቃል ያለው ማለት ነው። ሴፕቴምበር ኦገስት ፌብራሪ በአምስት ያልቃል ብሎ አስቀምጡልና እኛ ግን ፌብራሪ ከምንለው ወደ ታች እንጎትተውና ጃንዋሪ 10 የምንጨርስ ቢሆን እዚህ ጋር ኦከረንሱን እየቀነሰልን ይመጣል ማለት ነው። ቀኑን ግን ማወቅ አለብን ማለት ነው። የምንጨርስበትን ቀን ማወቅ ግዴታ ይለናል። ስለዚህ ማርች 6 ቢሆን ለምሳሌ እዚህ ጋር ኦከረንሱ እየጨመረ ሊመጣ ይችላል። ኦኬ ብለነው መውጣት ነው ማለት ነው ስንወጣ። ስለዚህ በዚህ መሰረት ካስተካከልን በኋላ ለምሳሌ እዚህ ጋር እንዱን 5 ወይም 6 ብለው 5 ወይም 6 ብለው እዚህ ጋር ራሱ አጀስት እያደረገልን ሊመጣ ይችላል፣ ሊያስተካክልልናል ማለት ነው። እዚህ ጋር ክሊክ አድርጌ ለምሳሌ 5 ባረጋት ቀኖቹን ዲቴል ሶሪ
እዚህ ጋር አምስት ባደረገው እዚህ ጋር ራሱ ያስተካክልልኛል። ኢንዲዴቱን ባስተካክል ራሱ አስተካክሎልኝ ሴፕቴምበር የሚለውን አስተካክሎ አገኘዋለሁ ማለት ነው። ሌላው ኦኬ ብዬ ቦታ ለምሳሌ እዚህ ጋር ኢንዶን 10 ወይም 5 እያልኩ ብዬ አስተካክልኩ ብሄድ ኦኬ ስለው እዚህ ጋር ኤክሴፕሽን ዴቶችን አስተካክሎልኝ አገኘዋለሁ ማለት ነው። በዚህ መሰረት ኤክሴፕሽን ዴቶችን አስተካክሎልኝ አገኘዋለሁ ማለት ነው። በዚህ መሰረት ኤክሴፕሽን ዴቶች እንደሆኑ ይነግረኛል ማለት ነው፣ ወይም የስብሰባ እንደሆኑ ይነግረኛል። እዚህ ጋር ኤክሴፕሽን ሚቲንግ ይለኛል፣ ስታንዳርድ ነው። እዚህ ጋር ሚቲንግ ነው የሚለው በየሳምንቱ የግድ ሰኞ ያው መንዳይ ይላል። በሳምንት ሰኞ ሁልጊዜም ስብሰባ እንዳለ እዚህ ጋር ኤክሴፕሽን ዴት ብሎ አስቀምጦልና ሚቲንግ ይላል ማለት ነው። በዚህ መሰረት አጀስት ማድረግ እንችላለን። ኤምኤስ ፕሮጀክት እንዴት መስራት እንደምንችል ነው እያየን ያለ ነው። ስታቲስቲክስ ፕሮጀክት ስታቲስቲክስ እና እንዲሁም ደግሞ ላግ ዴይ የታስክ ዲፔንደንስ የሚሉት እና ሌሎች ነገሮች ለማየት እንሞክራለን ማለት ነው። ስለዚህ ፕሮጀክት ላይ ስንመጣ እዚህ ጋር ፕሮጀክት እያንዳንዱ ፕሮጀክት ስታቲስቲክስ አለው። ፕሮጀክት ስታቲስቲክሳችን ለመግባት እንዴት ማድረግ አለብን? በሁለት መንገድ ነው የምንገባው። የመጀመሪያ ፕሮጀክት ክሊክ እናደርጋለን። ከዛ ፕሮጀክት ኢንፎርሜሽን የሚለውን ክሊክ አድርገን በኋላ ስታቲስቲክስ የሚላለ እዚህ ጋር ክሊክ እናደርገዋለን። ከዚህ ጋር ስታቲስቲክስ ላይ ስንመጣ ስታርት አለ፣ ፊኒሽ አለ፣ እንዲሁም ደግሞ ከረንስ አለ፣ ቤዝ ላይን አለው፣ አክቹዋል አለው፣ ቫሪያንስም አብሮ ጨምሮ ያስቀምጥልን ማለት። እንዲሁም ደግሞ ዱሬሽን አለው፣ ወርክ አለው፣ ኮስት አለው። እነዚህ ነገሮች ሪሜኒንግን ጨምሮ ያስተካክልልናል። በስነ ስርዓት ከሰራን በኋላ ፕሮጀክት ስታቲስቲክሱን ቼክ እናደርጋለን። በሌላኛው መንገድ ወደ ፕሮጀክት ስታቲስቲክስ ለመግባት ፋይል እንገባለን እዚች ጋር። ከዛ በኋላ ኢንፎርሜሽን የሚላለ ኢንፎርሜሽን ክሊክ እናደርግና ፕሮጀክት ኢንፎርሜሽን የሚለውን ዳውን አሯ ክሊክ ስናደርግ አድቫንስ ፕሮፐርቲስ እና ፕሮጀክት ስታቲስቲክስ የሚላለ ለምሳሌ ፕሮጀክት ስታቲስቲክስን ክሊክ ሳደርግ በተመሳሳይ ወደ መጀመሪያ ወደ አየ ነው ይዞን ይገባል ማለት ነው። በዚህ መሰረት ፕሮጀክት ስታቲስቲክሳችን ቼክ ልናደርግ እንችላለን ማለት ነው። ሌላ ላግ ዴይ የሚባለው የፕሮጀክታችን ብዙ ጊዜ ፕሮጀክት በምንሰራ ጊዜ ፕሮጀክት ኳሊቲ ይኖረዋል፣ እንዲሁም ደግሞ ስኬጁል ይኖረዋል፣ ኮስት ይኖረዋል። አንድ ፕሮጀክት ሲሰራ የፕሮጀክት ስኮፕ የምንለው ማለት ነው። ስለዚህ ምናልባት ፕሮጀክታችን ቀኑ ቢረዝም በ15 ቀን ያልቃን ያለ ነው 30 ደቂቃ ሊሄድ ይችላል ማለት ነው። በ15 ቀን ሊያልቅ የነበረውን ፕሮጀክት ወደ 30 ቀን ልናሻግረው እንችላለን ማለት። ስለዚህ ላግ ዴይ ደርሷል ማለት። ስለዚህ ላግ ዴይ እንዴት አጀስት እናደርጋለን ወይም ታስክ ዲፔንደንስ የሚሉትን እዚህ ጋር ኔትወርክ ዲያግራሙ ላይ ወይም ደግሞ እዚህ ጋር ጋን ቻርቱ ላይ ከስቷ ላይ ደብል ክሊክ እናደርጋለን ማለት ነው። ደብል ክሊክ ስናደርግ ይሄ ይከፈታል፣ ታስክ ዲፔንደንስ ብሎ ይከፈታል ማለት ነው። እንግዲህ እዚህ ጋር ታይፕ የሚለው ጋር ዳውን አሮዋን ክሊክ ስናደርጋል አንድ ፕሮጀክት የፕሮጀክት አጀማመር ስኬጁል አለው። ለምሳሌ ፊኒሽ ቱ ስታርት ከመጨረሻው ወደ መጀመሪያው፣ ስታርት ቱ ስታርት እንዲሁም ፊኒሽ ቱ ፊኒሽ፣ ስታርት ቱ ፊኒሽ የሚሉ ነገሮች አሉ። እነዚህ ነገሮች አጀስ የምናደርግበት አንዱ ነው። እዚህ ላግ የሚላለው ላግ ዴይ ዜሮ ዳይስ ነው የሚለው ከዚህ ጋር 1 2 3 4 5 6 እያደረግን ቀኖችን ላግ የሚሉትን ቀኖችን አስተካክለን ኦኬ ልንለው እንችላለን ማለት። ስንት ቀን እንደምንጨምር ከፕሮጀክሽን ስኬጁል ፕሮጀክቱ ከያዘው ስኬጁል ስንት ቀን መጨመር እንዳለብን እዚህ ጋር አስተካክለን እናደርገው እንችላለን ማለት። ስለዚህ ካስተካከልነው በኋላ ቀኑን ከሰጠነው በኋላ ኦኬ ብለን ነው የምንወጣው ማለት። ለምሳሌ 5 ዳይስ ካለን ኦኬ ብለን እንወጣለን ማለት። ሌላው አንድ ፕሮጀክት ከሰራን በኋላ ይሄ አሳይኒንግ ይሄ ውክልና የሚባል ነገር አለ። ውክልና ሪሶርስ ኔሞችን አስተካክለናል፣ እንዲሁም ደግሞ ፕሮጀክት ሳምፕል ፕሮጀክት የሚያስፈልጉትን ታስክ ኔሞችን ጽፈናል። ኔትወርክ ዲያግራሙ ጋን ቻርቱ ላይ ተቀምጦልናል። ስለዚህ ወደ አሳይኒንግ ይሄ ውክልና ወደ መስጠት እነማን ምንን ይሰራሉ የሚለውን ወደ ውክልና ስንመጣ ከዚህ ጋር በሁለት መንገድ ነው ወደ አሳይን ሪሶርስ የምንገባው ማለት ነው። ከዚህ ጋር ክሊክ አድርገን ራይት ክሊክ አድርገን አሳይን ሪሶርስ የሚላለ ክሊክ ስናደርገው ሪሶርስ አሳይን ይሄ ዲያሎግ ቦክስ ይከፈታል ማለት ነው። ሌላኛው መንገድ አሳይን ሪሶርስ ላይ እንገባለን። አሳይን ሪሶርስ የሚላለ አሳይን ሪሶርስ። በዚህ መሰረት በሁለት መንገድ ወደ አሳይን ሪሶርስ ወይም ደግሞ ውክልና ወደ መስጠት አሳይን ወደ ማድረግ ተግባራትን ለማከናወን ይሄ ታስክ ኔሞችን ተግባራትን ለማከናወን አሳይን እናደርጋለን፣ ውክልና እንሰጣቸዋለን። ማን ማንን ይፈጽም የሚለውን ወይም ደግሞ ማን ማን የቱን የቱን ይተግብር የሚለውን ውክልና ለመስጠት ይህን መንገድ እንጠቀማለን ማለት ነው። ስለዚህ አሳይን ሪሶርስ ብዬ ገብቻለሁ ማለት ነው። ለምሳሌ እዚህ ጋር ራይት ቪዚቢሊቲ ስተዲስ የሚለው ጋር አሳይን ላይ የመጀመሪያው ፕሮጀክት ማኔጀሩን አሳይን አደርጋለሁ ማለት ነው። እዚህ ጋር ፕሮጀክት ማኔጀሩን ሴሌክት አደርግና አሳይን የሚለውን ክሊክ አደርጋለሁ። ከዚህ ጋር 6000 ብር ነው፣ 50% ነው
ያለው ውክልና ሚል አስቀምጦልና እንዲሁም ፕሮጀክት ማኔጀሩ ስታዲዮ ላይ ራይት ቪዚቢሊቲ ስታዲዮ ላይ ኮምፒውተርም ያስፈልጋን ካልን ሴሌክት አድርገ ነው አሳይን እንለዋለን። ኮምፒውተርም ያስፈልጋል ማስክ ያስፈልጋን ካልን ሴሌክት አድርገ ነው ማስክ ለነል እንችላለን። ለምሳሌ ኮምፒውተር እዚህ ጋር ኮምፒውተር አሳይን አድርገነ አንድ ኮምፒውተር ነው 60 ሺህ ብር ነው የተሰጠን። ስለዚህ ሁለት ኮምፒውተር ሊያስፈልግ ይችላል። ከዚህ ጋር ካልን ሁለት እንለዋለን ወይም ደግሞ ሁለት ቁጥር እንጽፍለታለን። ሁለትን በ100 በ60 ባሱ 120 ሺህ ያመጣዋል ማለት ነው። ሌላው ማስክ ማስክን አሳይን እናደርጋለን። ማስክን አሳይን ካደረግን በኋላ አንድ ነው የሚለው። ስለዚህ ከዚህ ጋር 3 ማለት እንችላለን። 3 ብንል 3ን በ20 ብር አባስቶ 60 ብር 3ን በ20 ብር አባስቶ 60 ብር ያመጣልናል ማለት። ስለዚህ በዚህ መሰረት አሳይን እናደርጋለን። ሌላው ኮንፎርሜሽን ላይ ነው። ኮንፈርም የሚያደርጉ ላይ ማኔጀሩ ኮንፈርም ያደርጋል። አሳይን ማድረግ እንችላለን 100% ኃላፊነት ስላለው ማኔጀሩን አሳይን አድርገን ጨረስን ማለት ነው። ሌላው ዶክመንቴሽን ፕሪፓሬሽን ላይ ማን ነው ኃላፊነት ያለው የሚለው ፕሮጀክት ማኔጀሩ አሳይን እናደርጋለን። እንዲሁም ደግሞ ገቨርናንስ ኦፊሰሩ አሳይን ማድረግ እንችላለን። ማኔጀሩንም እንደዛው አሳይን ማድረግ እንችላለን ማለት ነው። በዚህ መሰረት አሳይን እናደርጋለን። ሌላው የዲን ሰርቲፊኬት ላይ ስንመጣ ገቨርናንስ ኦፊሰሩ የግድ አሳይን እናደርጋለን። ማኔጀሩን አሳይን እናደርጋለን ማለት ነው። ሌላው የዲን ሰርቲፊኬት ላይ ለምሳሌ ኮምፒውተር ሊያስፈልግ ይችላል። ኮምፒውተር ሊያስፈልግ ይችላል ካልን እዚህ ጋር ክሊክ አድርገን ኮምፒውተር አሳይን እናደርጋለን። ስንት ኮምፒውተር ያስፈልጋል? ለምሳሌ አንድ ነው ያለው እኛ 3 ማለት እንችላለን። 3 ስንለው አባስቶ 180 ሺህ ያመጣልናል ማለት ነው። ሌላ ጌቲንግ ሰርቲፊኬት ላይ ትራንስፖርት ኮስት ያስፈልጋል። ትራንስፖርት ኮስት ያስፈልጋን ካልን ክሊክ እናደርገውና አሳይን እናደርገዋለን ማለት ነው። ትራንስፖርት ኮስት አሳይን ካደረግን በኋላ እዚህ ጋር ኮስት ስንት ብር ነው የሚያስፈልገው? ትራንስፖርት ኮስት ለምሳሌ 5000 ብር ብለን በአሳይን ብናደርግ 5000 ብር አሳይን አደረግን ማለት ነው። በዚህ መሰረት አሳይን እናደርጋለን። ሌላው እዚህ ጋር ኦፊስ ኢኩዊፕመንት ላይ ክሊክ እናደርግና በበላይነት የሚመለከተው ኦፊስ ኢኩዊፕመንት ላይ ማን ነው ካልን ለምሳሌ ፈርኒቸር፣ ኦፊስ ፈርኒቸር የሚለውን አሳይን እናደርጋለን ማለት ነው። ኦፊስ ፈርኒቸር ዩኒት አለው። ብዛቱን እዚህ ጋር መግለጽ አለብን። 5 ብንለው 5ቱን በ300 ሺህ አባዝቶ ያስቀምጥልና 1,500,000 ብሎ ያስቀምጥልና ማለት ነው። ሌላው ጌቲንግ ኮምፒውተር አሳይን እናደርጋለን። ኦፊስ ኢኩዊፕመንት ላይ ኮምፒውተር፣ ኦፊስ ፈርኒቸር እናደርገናል። ማስክ አሳይን እናደርጋለን። ማስክ ለምሳሌ አንድ ነው። ስለዚህ 6 ብንለው 6ን በ20 ብር አባዝቶ 120 ብር ያመጣልናል ማለት ነው። ሌላው ትራንስፖርት ኮስት ያስፈልገዋል። ኦፊስ ኢኩዊፕመንት ላይ ማጓጓዣ የግድ የቢሮ እቃዎችን ወደ ቢሮ ለማስገባት ትራንስፖርት ኮስትን አሳይን እናደርጋለን። ስለዚህ ስንት ብር እዚህ ጋር ስንት ብር ያስፈልጋል የሚለው ለምሳሌ 3000 ብር ብንለው 3000 ብር አሳይን እናደርጋለን ማለት ነው። በዚህ መሰረት ኦፊስ ኢኩዊፕመንቶችን አሳይን እናደርጋለን ማለት ነው። ሌላው ስታርታፕ ቢዝነስ ላይ ክሊክ እናደርጋለን። አሳይን ማን እናደርጋለን? ማኔጀሩን አሳይን እናደርጋለን። ፕሮጀክት ማኔጀሩንም እንደዚያው አሳይን እናደርጋለን። በዚህ መሰረት አሳይን ካደረግን በኋላ አሳይን በምናደርግ ጊዜ ሪሙቭ የሚላሉ ሪፕሌስ የሚላሉ ክሎዝድ የሚላሉ። ስለዚህ ሪሙቭ ማድረግም ይቻላል። ለምሳሌ ማኔጀር የሚለውን ክሊክ አድርገን ሪሙቭ ብንለው አሳይኑን ያስወግድልናል ማለት ነው። መልሰን አሳይን ብናደርገው አሳይን ያደርጋል። ሪፕሌስ መተካት ነው፣ መተካት እንችላለን ማለት። ሌላው አሳይን ሪሶርስ ላይ ክሎዝ ብለን እንውጣና እዚህ ጋር ክሊክ አድርገን እዚህ ጋር ሪሶርስ አሳይን የሚለው ጋር እዚህ ጋር ደብል ክሊክ ላድርግና በአንድ ላይ ላድርገው ከዚህ ጋር ክሊክ አድርገ ነው እዚህ ጋር ሪሶርስ ነው የምንመጣ። እያንዳንዱ ተግባራት እዚህ ላይ ይቀመጡልናል ማለት ነው። በሪሶርሱ ክላስ ደግሞ እዚህ ጋር ጋንቻርቱ ላይ እዚህ ጋር እያንዳንዳቸው ይቀመጣሉ። ማስክ ለምሳሌ 3 ነው የሚያስፈልግ፣ በተመሳሳይ እዚህ ጋር ኮምፒውተር 3 ነው የሚያስፈልግ የሚሉ ኮስት እዚህ ጋር ትራንስፖርቲንግ 5000 ብር ትራንስፖርቲንግ ኮስት እንደገና እዚህ ጋር እንደገና ትራንስፖርቴሽን ኮስት ደግሞ 3000 ብር እያለ በዚህ መሰረት ያስተካከልልናል ማለት ነው። ሪሶርስ ሽቱ ላይ ወይም ሪሶርስ ኔም ላይ አንድ ነገር መጨመር ብንፈልግ ቀጥታ ይሄንን ዘገውና ሪሶርስ ሽት ጋር እንገባለን። ሪሶርስ ሽት ከገባን በኋላ እዚች ጋር ሪሶርስ ኔም የሚለውን ፔን እንበል፣ የሆነ ፔን እንጨምር፣ እስክሪብቶን እንጨምር። እስኪ እስክሪብቶን እንጨምር ካልን እዚህ ጋር ወርክ ነው የሚለው ማቴሪያል እንለዋለን። ዝሮ ዝሮ ማቴሪያል ስለሆነ እዚህ ጋር ፔን ይላል። እዚህ ጋር የአንዱ ዋጋ 30 ብር ቢሆን እስክሪብቶ ማለት ነው፣ 30 ብር ቢሆን 30 ብር እንሰጠውና ቀጥታ ወደ ጋንቻርቱ እንገባለን ማለት ነው። ወደ ጋንቻርቱ ከገባን በኋላ
አሳይን ጋር እንገባለን። እዚህ ጋር ወይ ማሳይን ራም ሪሶርስ ዜና አሳይን ሪሶርስ ካሪያ ደግሞ እዚህ ጋር ራይት ክሊክ አድርገን አሳይን ሪሶርስ በተመቸን መግባት እንችላለን። ስለዚህ አሳይን ሪሶርስ አልኩት ማለት ነው። አሳይን ሪሶርስ ይሄ ከመጣ በኋላ ራይት ቪዚቢሊቲ ስታዲ ላይ ስክሪፕቱ ያስፈልጋን ካልን እዚህ ጋር ክሊክ አድርገን አሳይን እንለዋለን። ስክሪፕቱ ነው የሚያስፈልግ አንድ ነው የሚለው አንድ ስክሪፕቱ ከሚሆን ሁለት እናርገው ማለት ሁለት እንለዋለን። አሳይን ሌላ ኮንፈርሜሽን ላይ ኮንፈርሜሽን ላይም ያስፈልጋል የግድ ስክሪፕቱ የግድ አሳይን እናርገዋለን። አሳይን እናርገውና እዚህ ጋር 0 ነው የሚለው ስለዚህ አንድ እናርገው አንድ ወይ አንድ ያስፈልጋን ካልን እዚህ ጋር ያንዱ ዋጋ 30 ነው ባለበት ይቀመጣል ማለት ነው። ሌላው እዚህ ጋር ዶክመንቴሽን ፕሪፓሬሽን ላይ ክሊክ እናርግና ስክሪፕቱ ያስፈልጋል አሁንም አሳይን እናርገዋለን። ሴሌክት አድርገን አሳይን ካደረግን በኋላ ስንት ስክሪፕቱ ያስፈልጋል 5 እንበለው 5ን በ30 አባስቶ ያስቀምጥልናል ራሱ ማለት ነው። ጌቲንግ ሰርቲፊኬት ላይም በተመሳሳይ ፔን ያስፈልጋል አሳይን እናርገዋለን። ከዚህ ጋር 2 ወይም ደግሞ 3 ያስፈልጋን ካልን በ30 ብር አባስቶ ያስቀምጥልናል 90 ብር ማለት ነው። ኦፊስ ኢኩዊፕመንት ላይም ያስፈልጋል አሳይን እናረጋዋለን። አሳይን ካረግነው በኋላ እዚህ ጋር 50 ነው መንፈልካልን 50 ብለን 1500 ተከራላ ያስቀምጠውን ማለት ነው። በዚህ መሰረት አሳይን ማረግ እንችላለን ከፈለግንም ክሎዝ ብለን እንወጣለን ማለት ነው። ሌላ ሪሶርስ ሽት ላይ እንገባና ሌላ ነገር መጨመር እንችላለን። ሪሶርስ ሽትን በሁለት መንገድ ማምጣት እንችላለን። የመጀመሪያው እዚህ ጋር ጋንቻርቱ ላይ ሪሶርስ ሽት የሚላለ ይሄን ክሊክ እናረጋዋለን። ሌላው ሁለተኛው ደግሞ እዚህ ጋር ቪው ገብተን ቪው የሚለውን ክሊክ አድርገነው ሪሶርስ ሽት የሚላለ ክሊክ እናደርጋለን በተመሳሳይ መምጣት ይችላል ማለት ነው። ሪሶርስ ላይ ሌላ መጨመር እንችላለን። ለምሳሌ ማስካረን ስክሪፕቱ አረግን ኮምፒውተር አረግን ሌላ ነገር መጨመር ፕሪንተር መጨመር እንችላለን። ለምሳሌ ፕሪንተር መጨመር እንችላለን። ማቴሪያል ነው እዚህ ጋር ማቴሪያል እንለዋለን። እዚህ ጋር ያንዱ ፕሪንተር ዋጋ ስንት ነው? 45 ብር ቢሆን 45 ብለን እንጽፈዋለን ማለት ነው። እዚህ ጋር ብር ብለን እናስገባለን። ወደ ጋን ቻርቱ ለመግባት እዚህ ጋር ክሊክ ማድረግ እንችላለን። ከፈለግን ደግሞ እዚህ ጋር ጋን ቻርት የሚላለ ዳውን አሮን ክሊክ አድርገን ጋን ቻርት የሚለውን ክሊክ ማድረግ እንችላለን። በፈለግነው መንገድ እንመጣለን ማለት ነው። በዚህ መሰረት ካስተካከልን በኋላ ጋን ቻርቱ ላይ ሪሶርስ እዚህ ጋር ሪሶርስ የሚለውን አሳይን ሪሶርስ የሚለውን ክሊክ እናደርጋለን። ይሄ ይከፈታል። ኮንፎርሜሽን ላይ ለምሳሌ ፕሪንተር ያስፈልጋን ካልን እዚህ ጋር ፕሪንተር የሚለውን አሳይን እናደርጋለን። ስንት ፕሪንተር ነው የሚያስፈልግ? እዚህ ጋር ለምሳሌ ሁለት ነው የሚያስፈልግ ካልን ሁለት እንለዋለን ማለት ነው። 45 ሺህ ብር ስለሆነ አንዱ ዋጋ ያለው 90 ሺህ ብር ብሎ ያስቀምጥልናል። ዶክመንት ፕሪፓሬሽን ላይም እንደዛው። ሌላው ጌቲንግ ሰርቲፊኬት ላይ ለምሳሌ ፕሪንተር ያስፈልጋል እዚህ ጋር ሴሌክት አድርገው አሳይን እናደርጋለን። ስንት ነው የሚያስፈልገው? እዚህ ጋር 3 ያስፈልጋን ካልን አባስቶ ያስቀምጥልናል ማለት ነው። ኦፊስ ኢኩዊፕመንት ላይ እንደው ሴሌክት አድርገነው እዚህ ጋር ፕሪንተር የሚለውን አሳይን እናደርግለታለን። ከዛ ስንት ነው የሚያስፈልግ? ለምሳሌ 10 ያስፈልጋን ካልን በዚህ መሰረት አሳይን አድርጎልን ያስቀምጠልናል ማለት ነው። በዚህ መሰረት ሪሶርስ ሽታችንን ከታስክ ኔሞች ጋር በማገናኘት መስራት እንችላለን። እዚህ ጋር ጋን ቻርቱ ላይ የምታዩት እያንዳንዱ ኃላፊነቶች ውክልናቸው ተቀምጦ እናገኘዋለን ማለት ነው። ኔትወርክ ዲያግራሙን እንየው እስኪ ምን እንደሚመስል ኔትወርክ ዲያግራሙን ማየት እንችላለን ማለት ነው። ኔትወርክ ዲያግራሙን ለማየት ክሊክ ቪው እናደርጋለን። ቪውን ክሊክ አደረግን በኋላ ኔትወርክ ዲያግራም የሚለውን ክሊክ እናደርጋለን ማለት ነው። ስለዚህ ኔትወርክ ዲያግራም የሚለውን ክሊክ ስናደርግ በዚህ መሰረት ኔትወርክ ዲያግራማችን ያሳየናል ማለት ነው። በዚህ መሰረት እያንዳንዱ ኔትወርኮች እያየን እንሄዳለን ማለት ነው። በዚህ መሰረት ኔትወርክ ዲያግራማችን ያሳየናል። ወደ ታች ወደ ላይ እያደረግን የፕሮጀክታችንን ኔትወርክ ዲያግራም ማየት እንችላለን ማለት ነው። ኔትወርክ ዲያግራሙን በዚህ መሰረት እናየዋለን። ለመመለስ ወደ ነበርንበት እዚህ ጋር ክሊክ እናደርጋለን። ጋን ቻርት የሚላለ ክሊክ እናደርጋለን። ካሊያ እዚህ ጋር ጋን ቻርት የሚለውን ክሊክ ስናደርግ ወደ ነበርንበት ይመለሳል ማለት። ሌላ ፕሮጀክታችን በአጋጣሚ ሪሶርስ አሳይን ስናደርግ ብንሳሳት ልክ ያልሆነ ነገር ብነ ሪሴት ማድረግ እንችላለን። ፕሮጀክት ሪሴት ማድረግ እንችላለን። ሪሴት ለማድረግ ምንድነው የምናደርገው? እዚች ጋር ጋን ቻርት ላይ ዳውን አሮን ክሊክ እናደርጋለን። ሪሴት ዲፎልት የሚላለ ሪሴት ቱ ዲፎልት የሚለውን ክሊክ አድርገን ሪሴት ማድረግ እንችላለን ማለት ነው። ስለዚህ የተሳሳትን ከሆነ ሪሴት ማድረግ ሪሴት ዲፎልት ወደ ነበረበት ዲፎልት ወደ ነበረው እንዲመጣልን ማድረግ እንችላለን ማለት ነው። በዚህ መሰረት ሪሶርሳችንን አሳይን ማድረግ እንችላለን ማለት ነው። ሪሶርስ አሳይን ካረግን በኋላ ቤዝ ላይንን እና ትራኪንግን ለማየት እንሞክራለን። ስለዚህ ቤዝ ላይን እንዴት ማድረግ እንችላለን? ቤዝ ላይን ቀጥታ እዚህ ጋር ፕሮጀክት የሚለው ጋር እንገባለን። ፕሮጀክት የሚለው ጋር ከገባ በኋላ ሴት ቤዝ ላይን የሚላለ ሴት ቤዝ ላይን የሚለውን ክሊክ እናደርግና ሴት ቤዝ ላይን የሚለውን ክሊክ እናደርገዋለን። ክሊክ አደረግን በኋላ የቦክስ ይከፈታል። የዲያሎግ ቦክስ ከተከፈተ በኋላ
set baseline milalle, jika set intran plan milalle, intra project milalle, select task milalle, selagi jika set baseline radio betonan klik karena membawa baseline miloga klik senarik, down arrow klik senarik, 1 2 3 ya baseline skas serderasal, asran baseline ucalu malahnu. Selagi yang klik karena membawa jika dalam sali set intra plan milon klik senarikna. Copy alle, jika start to finish milalle, intro milus negaru chalu, jika single to rasuni chali baseline chalu tu malle thun, jika ramu select task milon klik senna derg ramu, jika task kuchin, jika lam sali set milon klik kadergan bala, jika set baseline milon klik kadergan, select task milon senna chal, to all the summary task salu, degana sab task kuchin, select yara gelna malle, lelo set as default miloga singa baregu. Lelah ini tham mara jocin zolle ni metal malah tuh. Selagi kaji gaknya balap beten tuh na jika ingin orang image maru nu klik na regina jika balap beten image maru nu tuh na oke bilan nu tuh. Oke senilah oke bilan nu tuh na oke bilan nu kau tuh na bawa lah. Indah gana balas nih zoga project set baseline miloga singgawa set baseline milon indah gana singgawa. Ya maji bazar ukan set har golden bazar ukan last saved bulu bazar ukan based indara gelen semen semen thaya sus bulu jika bazar ukan set yang ada gelar nol malah itu nggak deh set baseline besok sih project aja nih update marek sempelik indu mau resource macam mana resource update marek sempelik ya menitak kami bet sultan om malah itu set baseline bagi masyarakat aja sulit narek incilalan malah set baseline bagi kasta kakan bola baseline aja nih clean marek incilalan set baseline bagi kasta kakan bola jika negara project miloga gabten set baseline gabten aja clean baseline milon klik senarai gab clean marek incilalan aja baseline klik aja, tuh ya semar talenya lima talenya clean baseline planila, selaju oke bernilo, baseline nun clean aja gitu, nah, buat macam mana adjust aja ragnon baseline, ya suka gitu lana, buat meta fall malah tuh, pas masa saya adjust marah kefall lagi nih, mau project, then set baseline mila lagi ga, set baseline bela, gapten set marah, inchalal lana, malah tuh. Kalau baseline bawa tracking gitu, tracking kalau sih mata, besok sih tracking kalau sih ga klik aja gitu, sih ga adjust new kolom analah, jika down arrow klik senaraga, complete milalah, complete milon klik senarai gol. Klik senaraga, yang dandu complete senaraga, entro 00 na milon, selagi 00 selain mil, kaji cika, amsa, sabam mis matu milon, luna jia, ya complete size ush malan, no, hamis, sidar sana milut nagaru calut, selagi cika alam salingi, meja marion, yang klik ladder gina, ya sabam mis persent kalkuin, aska matu arlo, betam sasa jika, klik ladder gina matu. Betam sasai jika betam sasai ya anda dari sahabat project tuh dari kabat yang dan lu dari sahabat sahabat task coach tuh dari sahabat sahabat jika klik na dergajnya na jika na just na regel lah cual aja cara gembala betam sasai jika anda jadi argo eskam betulnya nama lalu anda jika sekam betul bola jika gancar tuh itu cukup na demek kali samayawi Kanjar tulis jadi macam kali sama ya lagi tracking gua malah no, si tracking itu balik, si tracking gua klik harga nih jadi magu tetap marzam mencilal, jadi magu tetap marzam, masrazam dua masa ter, mencilal malah selagi, atau kalau project besar asal kan ustadz mifat sama project, apa saja musika ba project aja nih apa saja mu, atau kalau besar asal andikan no musro, selagi besar asal andikan musro project aja nih, zatana 100% apa saja mu. Komplit tu nol malas, no, bagi masyarakat tracking aja nih, masta kakel mencilal malas, no, tracking gua aja, al lelal aja, persen tuh masta kakel mencilal, matu marah gue mencilal, betul masa saya aja, sabam mesti milam, betul masa saya matu marah gue mencilal, matu senil, matu persen komplit itu nol malas, no, engkau nesau kalian, bagi masyarakat, engkau nesau apa saja mau, bagi masyarakat, engkau nesau nol, masta kakel mencilal, no malas, no, bagi masyarakat kasta kakel nih bawa lah, tracking gunung kayaan bawa lah. Save argan mas kemudian incilal lah, jika save incilal lah, cuma kita mau control plus S channel save marak incilal lah, marah no. Project achenan reportan des mazaga jatun dah mencil na, des projectun print marak in dah mencil, la print mazaga jatun dah mencil, kenal lah marah no. Report lah mazaga jat kata tak, jika menu bar le report milal le klik kenal argu alah, reportan klik sana argu new report dashboards resource costs In progress, milu nagaru chalut, and diumbra mo visual report milu nagaru chalut, kazi ust andu lam sali new report milu singgawa ada dis report uchin rasa chin, aja sendu naragna miasta gemina gran malat, dashboard lay singgawa gin, burn down alle, cost overview alle,
ፕሮጀክት ኦቨርቪው አለ፣ አፕካሚንግ ታስክስ አለ፣ ወርክ ኦቨርቪው አለ፣ ሞር ሪፖርት የሚላለ ሞር ሪፖርትን ክሊክ ስናደርገው ከዚህ ጋር የተለያዩ እንትኖች አሉት ማለት ነው። ስለዚህ ወደ ዳሽቦርድ እዚህ ጋር ስንገባ ለምሳሌ ኮስት ኦቨርቪው ኮስቱን እንዴት አድርጎ እንደሰራልን ፕሮጀክታችን ኮስቱን እንዴት አድርጎ ኦቨርቪው እንዳደረገልን ሪፖርት ማዘጋጀት ስላለብን ከዚህ ጋር ክሊክ ስናደርገው በዚህ መሰረት በቻርት ያመጣልናል። ኮስት ኦቨርቪው ብሎ ይመጣል ማለት ነው። እዚህ ጋር መቼ እንደተጀመረ ምና ይነግረናል። እዚህ ጋር ኮስቱ ስንት ብር እንደሆነ ጠቅላላ፣ እንዲሁም ደግሞ ሪሜኒንግ ብር የቀረውን ኮምፕሌት ስንት ያፈጻጸም ስንት ፐርሰንት እንደሆነ እዚህ ጋር ይነግረናል። እንዲሁም ደግሞ ኮምፕሌት ፐርሰንቱን እና እንዲሁም ደግሞ ኮምፕሌቲቭ ኮስቱን እዚህ ጋር ያስቀምጥልናል ማለት ነው። ስለዚህ ኮምፕሌቲቭ ፐርሰንት ፐር ኮምፕሌት ኮምፕሌቲቭ ኮስቱ እያለ እዚህ ጋር ያስቀምጥልናል በግራፍ ማለት ነው። ወደ ታች ስናደርግም በተመሳሳይ ያስቀምጥልናል ማለት ነው። እዚህ ጋር በሰንተረጅ ያስቀምጡልናል፣ ቪዥብል ስተዲ፣ አክቹዋል ኮስቱ፣ ሪሜኒንግ ኮስቱ እና ቤዝላይን ኮስቱ እንዲሁም ኮስት እንዲሁም ኮስት ቫሪያንስ ከነበረው በዚህ መሰረት ያስቀምጥላል። ፔንሲ ፎርሜሽን ስታርታፕ ቢዝነስ የሚሉትን በዚህ መሰረት ያስቀምጥልናል ማለት ነው። ለምሳሌ ከዚህ ጋር ይህን ግራፍ ክሊክ አድርገ ነው መቀየር ብንፈልግ አንድ ሴሌክት እናደርገው ነው። እዚህ ጋር ፕላስ ምልክቷን ስንጫናት ያልገባ ዳታ ካለ እዚህ ጋር ለምሳሌ ኤለመንት ነው ቻርት ኤለመንት ውስጥ ያልገባ ካለ እናስገባለን ማለት ነው። እዚህ ጋር ኤለመንት ውስጥ ለምሳሌ ዳታ ሌብል ዳታ ሌብል ለምሳሌ ቼክ ቦክሷን ክሊክ ሳደርጋት ስንት ዳታ ሌብሉን እዚህ ጋር ሊያስገባልን ይችላል። እንዲሁም ደግሞ ዳታ ቴብሉንም በተመሳሳይ እንደዚህ ሊያስቀምጥልን ይችላል። ኤረር ባርም እንደዚሁ ማስገባት ይችላል ማለት ነው። ኤረር የሆኑ ባሮችን በዚህ መሰረት ሊያስገባልን ይችላል። ግሪን ላይኑን የመስመሩን ማስወገድ ብንፈልግ ክሊክ አድርገነው ሊያስወግድልን ይችላል ማለት ነው። በዚህ መሰረት ልናስወግደው እንችላለን፣ መጨመር ነው። ሌላው እዚህ ጋር ክሊክ አድርገነው ቻርት ኤለመንት የሚላለ ወይም ደግሞ ቻርት ስታይል የሚላለ ቻርት ስታይል የሚላለ ቻርት ስታይሉን ክሊክ ስናደርግ ቻርቱ ከለሩን ነው የምናስተካክለው። እዚህ ጋር ወደ ታች አድርገነው ብዙ አይነት ቻርቶች አሉ። እዚህ ጋር ራሳችን የምንፈልገው ወይም እኛ የምንፈልገውን የፈለግነውን ክሊክ አድርገን መምረጥ እንድንችል ለምሳሌ ብላኩ ከተመቼ ልክ እንደዚህ ላስተካክልና ለመርጥ ይችላል። እዚህ ጋርም ከለር የሚላለ የተለያየ ከለር አለ። ከዚህ ጋር ክሊክ እያደረኩት ከለር ግራፉ ከለር እዚህ ጋር ይቀያየራል፣ ምን እንደሚመስል ያሳየናል ማለት ነው። በዚህ መሰረት ቻርቱን ልናስተካክልና ልናሳምር ወይም ደግሞ በሚመቸ መልኩ ልናደርገው እንችላለን። ምናልባት ሪፖርት ማድረግ ለምሳሌ ኮስት ኦቨርቪው ነው ወይ ሪፖርት የግድ ያስፈልጋል ከተባለ ሪፖርት ለማድረግ ኮፒ ማድረግ አለብን። እዚህ ጋር ለምሳሌ ኮፒ ሪፖርት ብለን ኮፒ እንለዋለን። ኮፒ አድርገ ነው እዚህ ጋር ወርድ ላይ እንከፍትና ወርድን በዚህ መሰረት ከከፈትን በኋላ ኮንትሮል ቪ ወይም ደግሞ ራይት ክሊክ አድርገን ፔስት ስንለው ፔስት ያደርገዋል። ግን ዝብርቅርቅ ነው የሚያደርገው። ስለዚህ ዝብርቅቅ ከሚል ምን እናደርጋለን? እንገባለን እዚህ ጋር ኮስቱ ጋር ኮስት ኦቨርቪው ጋር እንገባለን። ኮስት ኦቨርቪው ጋር ከገባን በኋላ እዚህ ጋር ሰርች ቦክስ ላይ ስኒፕ እንትላለች SNIP ስኒፕ የምትላለች መቀስ ማለት ነው። ስኒፕ ቱልስ የምትላለች ስኒፕ ቱልስን እዚህ ጋር ክሊክ እናደርጋታለን። ስኒፕ ቱልስ እንግዲህ ብዙ ጊዜ ሪፖርት ስለምንጠቀምባት በተለይ እንደዚህ ኤምኤስ ፕሮጀክትን ብዙ ጊዜ የምንጠቀምበት ከሆነ ለስራ ስኒፕ ቱልን የግድ ለሪፖርት ስለምንፈልጋት ብዙ ጊዜ እንጠቀምባታለን። ስለዚህ ጋር ራይት ክሊክ አድርገን ፒን ማድረግ አለብን። ፒን ስታርት ነው ፒን ስላደረኩት ስታርት ላይ ያው ፒን ሆኗል ማለት ነው። አምፒን ካልኩት አምፒን ነው የሚሆነው። ስለዚህ ፒን እንለዋለን እዚህ ጋር። ሌላው ደግሞ ታስክ ባሩ ላይ ልክ እንደነዚህ እዚህ ጋር ታስክ ባሩ ላይ እዚህ ጋር እንድናገኛ ደግሞ ፒንቱ ታስክባር ብለን ማስቀመጥ እንችላለን ማለት በአጭር ጊዜ በአጭር ሰዓት ሰርች ሳናደርግ እንድናገኛ። ስለዚህ እቺን ፒኗን እንጠቀምና ክሊክ አደርጋትና ዩዘር ሊከፈታ ማለት ዩዘር ከተከፈተ በኋላ ኒው የሚላለ ሞድ የሚላለ ካንስል የሚላለ ኦፕሽን የሚላለ። ስለዚህ ሞድ ላይ እዚህ ጋር ዳውን አሮዋን ክሊክ ስናደርጋት ፍሪ ፍሮም ስኒፕ የምትላለች ሬክታንጉላር ስኒፕ የሚላለ ዊንዶው ስኒፕ የሚላለ ፉል ስክሪን ስኒፕ የሚላለ ከዚህ ጋር ፍሪ ፍሮም የሚለው ጋር የምንፈልጋትን ብቻ እንዲያወጣልን ነው። እንየው ለምሳሌ ክሊክ አደርግና ከዚች ጋር ለምሳሌ ልክ እንደዚህ እቺን ብቻ ቻርታውን ብቻ አሰምራለሁ። እቺን ብቻ እንዲያወጣልን። ስለዚህ ቀጥታ እዚህ ጋር ኮፒ አደረገውና ወርድ ላይ ያመጣውና ፔስት ማድረግ እችላለሁ። ራይት ክሊክ አድርጌ ፔስት ማድረግ እችላለሁ። ካለ ኮንትሮል ቪ እቺን ብቻ እንዲያመጣልኝ የምጠቀምበት ነው ማለት ነው። ሌላው ወደ እዚህ ጋር እንግባና ስኒፕ ጋር እዚህ ጋር ስላለች እንግባና ካንስል እንበለው። እዚህ ጋር ኒው እንለዋለን። ኒው ካልን በኋላ ፍሪ ፍሮምን አየን፣ ሬክታንግሉ የሚለውን ነው ሬክታንጉላር ስኒፕ የሚለውን ለማየት ሬክታንጉላር የሚለውን ክሊክ አደረግን በኋላ ኒው የሚለው ኦልሬዲ ሰጥቶናል። ስለዚህ እቺን ብቻ እቺ መደመር ምልክቷለች
ሬክታንግሏን ብቻ ልክ እንደዚህ ኮፒ እንዲያደርግልን የምንጠቀምበት መንገድ ነው። ልክ እዚህ ጋር ኮፒ የሚላለን ኮፒ የሚለውን ክሊክ አድርገን ከዚህ ጋር ፔስት እንለዋለን፣ ወይም ኮንትሮል ፕላስ ቪ ወይም ራይት ክሊክ አድርገን ቪ እንለዋለን። በዚህ መሰረት ሬክታንግል ያደርግልናል ማለት ነው። ከዚህ ጋር ክሊክ አድርገን ስለ ኮስት ኦቨርቪው እዚህ ጋር ሪፖርት ልንጽፍ እንችላለን። ዚስ ፕሮጀክት ኮስት ኦቨርቪው ኮምፕሌት ኢቨን ኮምፕሌት ኮስት ምናምን ብለን ከዚህ ጋር ልንጽፍና ልናስተካክል ሪፖርት እንችላለን ማለት ነው። ሌላው መንገድ ደግሞ እዚህ ጋር እንገባና ስሊፕ ጋር አለቻውን እዚህ ጋር ኒው ይላለው ማለት ነው። ኒው ካልኩ በኋላ እዚህ ጋር ዊንዶ ስሊፕ ካልን ሙሉ ዊንዶውን ሙሉን ስሊፕ ያደርግልናል ማለት ነው። ስሊፕ አድርገን ሙሉን ኮፒ አድርጎታል፣ ስክሪኑን በሙሉ ኮፒ ያደርገዋል ማለት ነው። ኮፒ እንዲያደርግልን የምንጠቀምበት መንገድ ነው ማለት ነው። ሌላው ካንስል እለዋለሁ ማለት ነው። ኒው ልና እንደገና እዚህ ጋር ሞድ ዋጋ ገባና ፉል ስክሪን ስሊፕ ካልኩት ፉል ስክሪን ሁሉንም እንዲያደርግልኝ ሁሉንም አድርጎታል። ስለዚህ ኮፒ አድርጌ እዚህ ጋር ኮፒ እለዋለሁ። እዚህ ጋር ኮፒ ካልኩ በኋላ ወርድ ላይ ገባና ራይት ክሊክ አድርጌ ወይም ኮንትሮል ቪ አድርጌ ፔስት እለዋለሁ። ሙሉ ስክሪኑን በዚህ መሰረት ፔስት ያደርገዋል ማለት ነው፣ ወይም ደግሞ ስሊፕ ያደርገዋል ማለት ነው። ለእኛ ግን የሚሻለን የትኛው ነው ካልን ለሪፖርት የትኛው ነው ካልን እዚህ ጋር ስሊፕን ክሊክ አድርጋትና እዚህ ጋር ካንስል ወይም ደግሞ ኒው የሚለውን ክሊክ አደርጋለሁ። ስለዚህ የትኛው ነው የሚሻለን ካልን ሬክታንግሉ ነው የሚሻለን። ሬክታንግሉን ክሊክ እናደርግና የምንፈልጋትን ብቻ ለምሳሌ ይህች ቢሆን የምንፈልገው ልክ እንደዚህ የምንፈልገውን ብቻ ኮፒ አድርገን እዚህ ጋር ኮፒ የሚል አለ። ኮፒ የሚለውን ክሊክ አድርገን እዚህ ጋር ፔስት እንለዋለን ማለት ነው። ፔስት ካልን የምንፈልገውን ብቻ በዚህ መሰረት ኮፒ ያደርግልናል ወይም ደግሞ ይቆርጥልናል ማለት በመቀሰው ይቆርጥልናል ማለት። ስለዚህ በዚህ መሰረት ሪፖርት ማዘጋጀት እንችላለን ማለት። በዚህ መሰረት ኮፒ ፔስት አድርገን እናመጣዋለን ማለት ነው። ሌላው ፕሮጀክት ላይ ስንገባ ሪፖርት በዚህ መሰረት ካዘጋጀ ለምሳሌ ሪፖርት የሚለውን ክሊክ ካደረግን በኋላ ሌላው እዚህ ጋር ፕሮጀክት ኦቨርቪው የሚላለን። ስለ ፕሮጀክት ኦቨርቪው ማየት ስንፈልግ ልክ እንደዚህ ፕሮጀክት ኦቨርቪው በዚህ መሰረት እናያለን ማለት ነው። ፕሮጀክት ኦቨርቪው ይልና ኮምፕሌት የተደረገው ፐርሰንቶች ጋር አለ። ከዚህ ጋር መቼ እንደጀመረ እና መቼ ማለቅ እንዳለበት እዚህ ጋር ይነግረናል። ኮምፕሌት ፐርሰንቱ ለምሳሌ እዚህ ጋር ቪዚቢል ስቴቱ 100% ኮምፕሌት ሆኗል። ፔሊስ ፎርሜሽን 100% ኮምፕሌት ሆኗል። ስታርታፕ ቢዝነስ 99% ኮምፕሌት ሆኗል ብሎ በዚህ መሰረት ያስቀምጥልን። በተመሳሳይ ሪፖርቷን ኮፒ አድርገን መውሰድ ስንፈልግ ክሊክ አድርገን ነው እዚህ ጋር ቻርቱን መቀየር፣ በዚህ መሰረት ሪሶርሱን ማስተካከል እንችላለን። ከለሩንም ማስተካከል ለምሳሌ ክሊክ አድርገን ነው እዚህ ጋር የምንፈልገውን ከለር ወደት አድርገን ነው ቀደም ሲል ስላየ ነው ማለት ነው የምንፈልገውን ከለር መውሰድ እንችላለን። ይህን ማድረግ እንችላለን፣ የተመቸንን ማድረግ እንችላለን። እችን ራሷን ኮፒ አድርገን መውሰድ ብንፈልግ ስኒፓን እናመጣትና ኒው እንለዋለን ማለት ነው ከዚህ ጋር። ስለዚህ ኒው ካልን በኋላ ትንሽ ወደዚህ ጎተት እናደርገውና ልክ መደመር ምልክቷ ስትመጣ በዚህ መሰረት ስኒፕ አድርገን ወይም ደግሞ ክሮፕ አድርገን ቆርጠን እንደዚህ ኮፒ እናደርገዋለን። እዚህ ጋር ኮፒ የሚላለን ኮፒ የሚለውን እንወስዳለን። ካሪያ ሴቭ የሚላለን ሴቭ እንለዋለን። እዚህ ጋር ወርድ ላይ አመጠን ፔስት እንላለን። ራይት ክሊክ ወይም ደግሞ ኮንትሮል ቪ አድርገን ፔስት እንለዋለን። እዚህ ጋር ስለ ኮምፕሌቲቭ ስለ ሪፖርት እዚህ ጋር አንድ ፓራግራፍ ወይም ሁለት መስመር ሶስት መስመር ሪፖርት ልንጽፍ እንችላለን ማለት ነው። ዚስ ፕሮጀክት ምናምን ብለን ዚስ ፕሮጀክት ኮምፕሌቲቭ ፐርሰንት ምናምን ቪዚቢሊቲ ስተዲ 100% ኮምፕሌትድ ኤንድ ፔልሲ ፎርሜሽን 100% ኮምፕሌትድ ኤንድ ዜን ስታርታፕ ቢዝነስ 99% ኮምፕሌትድ ብለን ፋይናሊ ዚስ ፕሮጀክት ኢዝ ቬሪ ምናምን ብለን በትክክል እንደተሰራ አድርገን ሪፖርት ልናዘጋጅና ልንሰራ ልንጽፍ እንችላለን ማለት ነው። ወደ ሪፖርት አሁንም እንገባና ተመልሰን ዳሽቦርድ ጋር እንገባለን። ወርክ ኦቨርቪው ስራውን ከእንዴት እንዳገናኘልን እዚህ ጋር ማየት እንችላለን። ከዚህ ጋር ወርክ አለ፣ ሀወርስ አለ። በዚህ መሰረት ቻርቱን የያዘ 100% ወርክ ኮምፕሌት 100% ኮምፕሌት ሆኗል። ስለዚህ ዜሮ ሀወርስ ነው፣ አክቹዋል 320 ሀወርስ ነበር ብሎ በዚህ መሰረት ቻርቱን ያሳየናል። የምንፈልገውን ኮፒ በስኒፕ ክሮፓ ኮፒ አድርገን ልንወስዳት እንችላለን ማለት ነው። በዚህ መሰረት ሪፖርት ማዘጋጀት እንችላለን ማለት ነው። ሌላው ሪሶርስ ነው። ሪሶርስ የሚላለ እዚህ ጋር ሪፖርት ላይ ሪሶርስ ክሊክ ስናደርግ ኦቨር ሎኬትድ ሪሶርስ፣ ሪሶርስ ኦቨርቪው የሚሉ ነገሮች አሉት። ስለዚህ እንዴት ሪሶርሱን ከንትኑ ጋር እንዴት እንዳገናኘልን ከፕሮጀክቱ ጋር እዚህ ጋር ሪሶርስ ኦቨርቪው ወይም ሪሶርስ ኦቨር ሎኬትድ የሚለው ክሊክ ስናደርግ በዚህ መሰረት ይነግረናል ማለት ነው። ዜሮ ሀወርስ ነው፣
ኦሬዲ ኮምፕሊት ሆናል ማለት ነው ፕሮጀክቱ። ተመሳሳይ ሪፖርት ብለን እንገባና ሪሶርስ እንገባለን። ሪሶርስ ኦቨርቪው ሚሊዮን ክሊክ ስናደርግ ሪሶርሱን ካወሩ ጋር ሪሶርሱ እንግዲህ ለፕሮጀክቱ የሚያስፈልጉ ሪሶርሶችን አስገብተን ነበር። ለምሳሌ ፕሮጀክት ማኔጀር፣ ማኔጀር ገቨርንመንት ኦፊሰር ምሉ ነገሮች አሉት። ለነሱ የሰጠናቸው ሃወር አለ የስራ ሃወር ማለት ነው። ስለዚህ ያንን በትክክል ተወጣዋለሁ ኮምፕሊት አድርገዋለሁ የሚለውን ሪፖርት ማለት ምን ፈልግ በዚህ መሰረት ክሮፕ ስኒፓን ተጠቅመን ክሮፕ ማድረግ እንችላለን። ቀደም ሲል ስላየ ነው ማለት ነው። በዚህ መሰረት አስተካክለን እዚህ ኮምፕሊት 0% ወርክ ኮምፕሊት ነው የሚለው እዚህ ጋር እንደገና ማኔጀር 100% ኮምፕሊት አድርጓል። ማኔጀርም እንዲሁም ገቨርንመንት ኦፊሰር ሁሉም 100% አድርጓል። እዚህ ጋር የተጠቀሙት ሃወር አለ። ፕሮጀክት ማኔጀር 80 ሃወር ነው የተጠቀመው። ማኔጀር 120 ሃወር፣ ገቨርንመንት ኦፊሰር 120 ሃወር ተጠቅመዋል ብለን በዚህ መሰረት እዚህ ጋር ደግሞ በሰንተረጅ ያስቀምጥልናል ማለት ፕሮጀክት ማኔጀር፣ ማኔጀር፣ ገቨርንመንት ኦፊሰር ብሎ ሪሜይኒንግ ወርክስ 00 ሃወርስ ብሎ አስቀምጦታል። በዚህ መሰረት እናስተካክላለን። ሌላው ሪፖርት ጋር እንገባና አሁን ኮስት ይላል። ኮስት ጋር ክሊክ ስናደርግ ካሽ ፎሎ cash overflows and value report resource cost overview task cost overview ሚሉ ነገሮች አሉ። ካል ፍሎ እንዴት ካሹን ፍሎ እንደተደረገ እዚህ ጋር ማየት እንችላለን። ካሽ ፍሎ በዚህ መሰረት አሳይቶናል። ልክ በግራፍ ነው ያሳየን። ከዜሮ ነው የተነሳ በአንድ 200 ምናምን ገብቷል ማለት ነው። 2 ሚሊዮን አክቹዋል ኮስት አለ፣ ቤዝላይን ኮስት አለ። በዚህ መሰረት ግራፉ ነው ያሳየን። ስለዚህ ይሄን ኮፒ ማድረግ ብንፈልግ ወይም ደግሞ ሪፖርት ማድረግ ብንፈልግ በተመሳሳይ ሪፖርት ማድረግ እንችላለን ማለት ነው። እዚህ ጋር አክቹዋል ኮስቱን ሪሜይኒንግ ኮስቱንም በደምብ በሰንተረጅ ያስቀምጥልናል፣ በግራፍም ያስቀምጥልናል። ክሊክ አድርገን ነው ግራፉን መቀየርም ማስተካከልም እንችላለን። እዚህ ጋር ካሽ ፍሎ የሚለውን ጽሁፍም በፎንቱን ክሊክ አድርገን ነው በተመቸን ማስተካከል እንችላለን። ልክ ሌሎችንም ማስተካከል እንችላለን ክሊክ አድርገናቸው ማለት ነው። በተመሳሳይ ሪፖርት ልግባና አሁንም እዚህ ጋር ሪፖርት ከገባን በኋላ ኮስት የሚለውን አየን። ሌላ አንድ ነገር ልጨምር እዚህ ጋር ቪዥዋል ሪፖርት ኤክስፖርት የሚል ነገር አለ ቪዥዋል። ስለዚህ እዚህ ጋር ክሊክ እናደርገውና እንየው ምን እንደሚመስል ቪዥዋል። እንግዲህ እዚህ ጋር ቤዝላይን ኮስት ሪፖርት ማዘጋጀት እንችላለን። ቤዝላይን ወርክ ሪፖርት እዚህ ጋር ቻርቱን ያስቀምጥልናል። በጀት ኮስት ሪፖርት፣ ኮስት ፎሎ ሪፖርት፣ አን ቫሉ የሚባሉ ሳመሪ ታስክ፣ ሪሜይኒንግ በዚህ መሰረት አቬሌብል ሪፖርት፣ ሳመሪ ሪፖርት የሚሉ ነገሮች መጨመር እንችላለን ማለት ነው። እዚህ ጋር ዊክ አለ፣ ሞይር አለ፣ መንዝ አለ። በዚህ መሰረት ልናስተካክል እንችላለን ማለት ነው። ለምሳሌ አንድ ነገር እኔ ብንል እዚህ ጋር ለምሳሌ ካሽ ፎሎ ሪፖርትን ክሊክ ላድርገውና ቪው ላድርገውና ይፈልጋል። ስለዚህ በዚህ መሰረት ቪዥዋል ሪፖርት በዚህ መሰረት ይከፈታል። ለምሳሌ እዚህ ጋር ትንሽ ዙምና ወደታች እናርገውና ካሽ ፎሎ ሪፖርት ብሎ በዚህ መሰረት ወደ ኤክሴል ላዙሮ ያመጣል። እዚህ ጋር ቻርቶችን መቀየር፣ ከለር ማስተካከል የኛ ይሆናል ማለት ነው። ስለዚህ ኢንክሎዝ አድርገነው እንሆንለዋለን። ሴም ማድረግ ከፈለግም ሴም ማድረግ እንችላለን። በተመሳሳይ እዚህ ጋርም ሌሎችን መስራት እንችላለን። እዚህ ጋር አሉ፣ በተመሳሳይ ማዘጋጀት እንችላለን ማለት ነው። ጋንቻርቱ ታስክ የሚለውን ክሊክ አድርገን በኋላ ወደ ጋንቻርቱ እንግባና ጋንቻርት ብለን ከገባን በኋላ ቪው የሚለውን ክሊክ አድርገነው እዚህ ጋር ሪሶርስ ሺት የሚሉ ነገሮች አሉት። እዚህ ጋር ቴብል የሚላል ቴብል የሚለውን ክሊክ ስናደርግ ኮስት፣ ኢንተሪ፣ ሃይፐር ሊንክ፣ ስኬጁል፣ ትራኪንግ፣ ቫሪያንስ፣ ወርክ፣ ሳመሪ ምናምን የሚሉ ነገሮች አሉት። ከዚህ ጋር ለምሳሌ ስኬጁል የሚለውን ክሊክ እናደርግ። ስኬጁል የሚለውን ክሊክ ስናደርገው ልክ እንደዚህ ያመጣል፣ ስኬጁል የሆነ ማለት ነው። ሌላው መልሰን ኮስት የሚለውን ክሊክ ስናደርገው እዚህ ጋር ኮስቱን ሊያመጣልን ይችላል። ለምሳሌ ፊክስድ ኮስቱን፣ ፊክስድ አክቹዋል ኮስቱን፣ ቶታል ኮስቱን፣ ቤዝላይኑን፣ ቫሪያንሱን፣ አክቹዋል ኮስቱን በዚህ መሰረት ሊያመጣልን ይችላል። ሌላው ደግሞ እዚህ ጋር ለምሳሌ ቫሪያንስ ብለንም ስንገባ ቫሪያንስ የሆነውን በዚህ መሰረት ሊያስቀምጥልን ይችላል። በተመሳሳይ ቴብል ገብተን አሁንም ወርክ የሚለውን ስንገባ በዚህ መሰረት ካወሩን ሊያስተካክል ሊያመጣልን ይችላል። በተመሳሳይ ቴብል ገብተን ሳመሪ የሚለውን ክሊክ ስናደርግ በዚህ መሰረት ኮምፕሌት እንትኑን ያመጣልናል። ፊኒሽ ስታርቱን፣ ዱሬሽኑን እንዲሁም ደግሞ ኮምፕሌት እንትኑን ያመጣልናል። ኮስቱን እዚህ ጋር ሊያመጣልን ይችላል። እንዲሁም ደግሞ ወርክ አወሩ በዚህ መሰረት ሊያመጣልን ሊያስተካክልልን ይችላል። ተመሳሳይ ቴብል ገብተን የግድ ኢንተሪ ብለን መመለስ አለብን። ወደ ጋንቻርቱ ለመመለስ ኢንተሪ ብለን ስንመለስ በዚህ መሰረት ሪፖርት ማዘጋጀት እንችላለን ማለት ነው። ሌላው ሪፖርት ላይ ፕሮጀክት በምንሰራ ጊዜ ስታትስቲክስ አለው። ፕሮጀክት ስታትስቲክስን የግድ ሪፖርት ማድረግ ስለሚጠበቅብን ምን እናደርጋለን? እዚህ ጋር ፕሮጀክት የሚለው ጋር እንገባለን። ፕሮጀክት ኢንፎርሜሽን እንገባና ስታትስቲክስ የሚላለ ስታትስቲክስ የሚለውን ክሊክ ስናደርገው ይሄ ይመጣል። የዲያሎግ ቦክስ ይከፈታል ማለት ነው። ስለዚህ እዚህ ጋር
duration 90% work 100% ይላል ማለት ነው ስለዚህ እዚህ ጋር ከረንስ አለው start እና finish route ተሟለ እንዲሁም ደግሞ duration አለው work አለው cost አለው ከዚህ ጋር እነዚህ ነገሮች report ማድረግ ስለሚጠበቅብን በተመሳሳይ snip tool-ዋን እናመጣታለን ማለት ነው እዚህ ጋር ነው start pin ስላረኳት እዚህ ጋር ልክ start ላይ click አደርጋታለሁ snip tool-ዋን ከዚህ ጋር new የሚለውን click አደርጋለሁ new የሚለውን click አደርኩ በኋላ እቺን ብቻ ራሷን select አደርጋትና ልክ እንደዚህ copy አረጋታለሁ እዚህ ጋር copy የሚላል copy አረጋለሁ copy ካረኩ በኋላ ቀጥታ እዚህ ጋር word ጋር ገባና right control plus v ወይም right click አርጌ paste ላታለሁ ማለት ነው በዚህ መሰረት paste ካረኳት በኋላ project as from image project ነው የሚለው እዚህ ጋር report ጽፋለሁ ማለት ነው this project started this ምናምን ብለን started መቼ እንደጀመረ this project started and finished ምናምን ብለን ቀኑን እናስቀምጣለን ከዛ በኋላ duration time 31 ቀን እንደነበረው እናስገባለን እንዲሁም ደግሞ work hour 320 እንደሆነ በኮስቱ 2,593,000 ብር እንደነበረ እዚህ ጋር እንጽፋለን እንዲሁም ደግሞ actual cost remaining cost 80 ምናምን ይያልን report በዚህ መሰረት ልንጽፍ እንችላለን ይሄ meaning የሌለው ጽሑፍ ነው ጻፍኩኝ ግን አንድ paragraph ወይም ደግሞ ከሁለት እስከ 3 መስመር ያልበለጠ ሪፖርት ልንጽፍ ይገባል ማለት ስታቲስቲክሱን በዚህ መሰረት እንጽፋለን ማለት this project statistics ምናምን ብለን ልንጽፍ ሪፖርት እንችላለን ማለት በዚህ መሰረት ሪፖርት እናዘጋጃለን ማለት ነው ሪፖርቱን በዚህ መሰረት ከጨረስን የግድ ሪፖርቱን ፕሪንት ማድረግ አለብን ያዘጋጀነውን ሪፖርት ፕሪንት ማድረግ ስላለብን ፕሮጀክቱ ዶክመንቴሽን ማዘጋጀት አለብን ሪፖርት ማዘጋጀት አለብን የግድ ፕሮጀክት ዶክመንቴሽን ለማዘጋጀት ወደ ፕሪንት ማድረግ አለብን ማለት ነው ሃርድ ኮፒም ሶፍት ኮፒም እንዲኖርም ማለት ነው ስለዚህ ፕሪንት ለማድረግ ቀጥታ የት እንሄዳለን ፋይልስ የሚለው ጋር እንገባለን ፋይል የሚለው ጋር ከገባን በኋላ ፕሪንት የሚላል ፕሪንት የሚለውን ክሊክ ስናደርግ ፕሪንት ዊዛርድ ይከፈታል ዲያሎግ ቦክስ ይከፈታል ማለት ነው እዚህ ጋር ፕሪንት የሚላል ኮፒ 1 የሚላል በስንት እንደሆነ እዚህ ጋር ፕሪንተር ኔሙር ያመጣልናል ስለዚህኛ በፒዲኤፍ እንዲቀመጥ ስለሆነ እንፈልገው እንመርጣለን እዚህ ጋር ሴቲንግ አለ ይሄ print enter project ሚላል ዴትስ አለው እንዲሁም page 1 of 2 ሚላል landscape orientation ነው እዚህ ጋር click አድርገነው portrait orientation letters ሚላል size ነው paper size እናስተካክላለን ስለዚህ እዚህ ጋር click እናደርግና down arrow click እናደርግና microsoft print to pdf ሚላውን ይሄን click እናደርገዋለን ማለት ነው እንመርጥለታለን ይሄን ከመረጥንለት በኋላ ከዚህ ይሄን ባለበት ዲፎልት እናስቀምጣለን ላንድስኬፕ የሚለውን ባለበት እናስቀምጣለን ምክንያቱም ወር እንዳይቆርጥብን ላንድስኬፕ ብለን እናስቀምጣለን እዚህ ጋር ሌተር የሚላል ሌተርስ የሚለውን A4 ሳይዝ ነው ፔፐር ሳይዝ A4 ማለት እንችላለን A4 ሳይዝ ብናደርገው አሪፍ ነው ሌላው ፔጅ ሴታፕ የሚለውን ክሊክ እናደርግና ፔጅ ሴታፕ የሚለውን ክሊክ ካደረግን በኋላ ከዚህ ጋር ዲያሎግ ቦክስ ይከፈታል ይሄ ዲያሎግ ቦክስ ፔጅ የሚላል መርጅ የሚላል ሄደር የሚላል ፉተር የሚላል ቪው የሚላል እነዚህ ነገሮች ምንድናቸው ካልን የተወሰኑትን እንዴ ፔጅ የሚለው ለምሳሌ ፖርትሬት እና ላንድስኬፕ እና ፖርትሬት የሚሉ ነገሮች አለ እንግዲህ ላንድስኬፕ እና ፖርትሬት የምናደርገው ምንድነው እንደ ጽፋችን መጠን ይወሰናል ፖርትሬት ስናደርገው ጽፋችን የሚቆረጥ ከሆነ ላንድስኬፕ ማድረገው የተሻለ ነው ማለት ነው ስለዚህ ወረቀቱ ሲቆምና ወረቀቱ ሲጋደም ፖርትሬት የሚለውና ላንድስኬፕ የሚለው ማለት ስለዚህ በዚህ መሰረት እንደ ጽፋችን ይወሰናል ማለት ነው እኔ ላንድስኬፕ አድርጌዋለሁ አጀስት ቱ 100% ነው የሚለው 100% ኖርማል ሳይዝ ነው ኖርማል ሳይዝ 100% A4 ሆናል ማለት ፊት ቱ 1 ፔጅ ዊድዝ ባይ 1 ቴል የሚሉ ነገሮች አሉ እዚህ ጋር ራዲዮ በተኑን አክቲቭ ብናረጋት ሁለት ገጽ የሆነውን በአንድ ገጽ እንዲያወጣልን ጥግጥግት አድርጎ እንዲያወጣልን የምንጠቀምበት መንገድ ነው ስለዚህ እናንተ የሚመቻችሁን መምረጥ ትችላላችሁ ማለት ፔጅ ሳይዝ A4 ቀደም ሲል ስራግኩት A4 አድርጌዋለሁ በዚህ መሰረት አስተካክልለታለሁ ማለት ነው ሌላ ማርጂን እዚህ ጋር left right top button የሚሉ ነገሮችን ኢንቹን ማስተካከል እንችላለን መቀነስ ኢንቹን ስናስተካከል እንደዚህ ሊለጠጥ ይችላል ከዚህ ጋርም ደግሞ በተመሳሳይ እንደዚህ ይቀንሳል ማለት ነው በተመሳሳይ እዚህ ጋርም እንደዚህ ልንቀንሰው እንችላለን ወረቀቱንም ማለት ነው ሄዳግና ራስጌ ግርጌና ሄዳግ የሚባሉ ነገሮችን የምንቀንስበት መንገድ ነው ማለት ነው በዚህ መሰረት እናስተካክላለን ሂደር የሚለው ሂደርና ፉተር እናረጋግለታለን ሂደርና ፉተር እንጽፍለታለን ለምሳሌ እዚህ ጋር ሌፍት ሂደሩ በግራ በኩል ይሁን ሴንተር ይሁን ወረቀቱ ላይ ራይት ይሁን የሚለውን እዚህ ጋር እንጽፋለን ለምሳሌ እኔ ሴንተር ይሁን ካልኩኝ ከዚህ ጋር እጽፋለሁ ማለት ነው ሴንተር እጽፋለሁ እዚህ ጋር እንግዲህ ሂደር ይመጣል ማለት ነው እንዴ ለምሳሌ ዲኤም
ዴም ፕሮጀክት ዴም ፕሮጀክት ብዬ ጻፍኩ ማለት ነው። ፉተር ጋር ገባለሁ። ፉተር ጋር ስጽፍ እዚህ ጋር ከፔጁ በኋላ የሚመጣልኝ የትኛው ነው? ፔጅ 1 ይላል። ከፔጁ በኋላ የሆነ ጽሑፍ እንድጽፍ እዚህ ጋር በቅን በብራኬት ውስጥ ፕሪፔርድ ባይ ወይም ደግሞ አማካሪውን ወይም ደግሞ ሌላ ጽሑፍ መጻፍ ይችላል። እዚህ ጋር ጽሑፍ ጽፋለሁ። ለምሳሌ FF ብዬ መጻፍ ይችላል። መጨረሻ ላይ ሌጀንዱን መተው እንችላለን። ባይ ዲፎልት ባለበት ቪውን ስናረግ ባለበት መተው እንችላለን። ልክ እንደዚህ ከጨረስን በኋላ ኦኬ ብለ ነው የምንወጣ። ኦኬ ስንለው ዴም ፕሮጀክት ብሎ ሂደሩ ይመጣል። FF ብሎ ፉተሩ ይመጣል ማለት ነው። በዚህ መሰረት ፔሴት አፕ ላይ ገብተን እነዚህ ነገሮች እናስተካክላለን ማለት ነው። ኦኬ ብለ ነው እንወጣለን። ይሄን ካስተካከልን በኋላ ምንድነው የምንለው መጨረሻ ላይ? ይሄን ካስተካከልን በኋላ ማይክሮሶፍት ፕሪንት ቱ PDF ካልን በኋላ ፕሪንት እንለዋለን። ፕሪንት ስንለው ኒው ፕሪንቲንግ ብሎ የት ጋር ሴቭ ላድርግልህ ብሎ ይመጣል ማለት ነው። ሴቭ ማያረግበትን ቦታ እዚህ ጋር ይመርጥልኛል። ባይ ዲፎልት ከሆነ ባይ ዲፎልት እዚህ ጋር ፋይል ኔም ሰጠዋለሁ። እዚህ ጋር የት ቦታ ላስቀምጠው ብሎ ያስመርጥልኛል ማለት ነው። ፋይል ኔም እዚህ ጋር ሰጠዋለሁ። ሴቭ አስ ታይፕ የዩቱ ፎር ታይፕ ፎርማት አለ። ዲፎልት ስለሰጠ ነው ባለበት መቀመጥ ይችላል። እዚህ ጋር ፋይል ኔም የሚለው ጋር ክሊክ እናደርግና ፋይል ኔም እንሰጠዋለን። ለምሳሌ ዲኤም ፕሮጀክት ስላል ነው ዲኤም ፕሮጀክት ዴም ፕሮጀክት ብዬ ሴቭ አድርጌዋለሁ ማለት ነው። መጨረሻ ላይ ሴቭ የሚለውን ክሊክ አደርጋለሁ። ሴቭ ካደረኩት በኋላ ሴቭ አድርጎ ይጨርሳል ማለት ነው። በዚህ መሰረት ለፕሪንት እናዘጋጀዋለን ማለት ነው። ፕሮጀክታችንን በዚህ መሰረት ለፕሪንት ካዘጋጀነው በኋላ ባክ ብለን እንመለሳለን። ባክ ብለን ከተመለስን በኋላ ሴቭ ካደረግንበት ቦታ እንየው እንፈልገዋለን ማለት ነው። ለምሳሌ ዶክመንት ላይ ነው፣ ዶክመንት ላይ ነው ሴቭ ያደረግነው። ስለዚህ ዶክመንት ላይ እንሄድና ዴም ፕሮጀክት የሚላለ እዚህ ጋር ሴቭ ያደረግንበት ቦታ ይህን እንከፍተዋለን ማለት ነው። ለብል ክሊክ አድርገን እንከፍተዋለን። በPDF ይከፍተዋል። በPDF ከፈፈቷል። እዚህ ጋር ዙሙን ትንሽ አውት እናደርግና እንየው። ከዚህ ጋር ያው በዚህ መሰረት አሳይቶናል ማለት ነው። በPDF አድርጎ በዚህ መሰረት ሪፖርቱን ያዘጋጅልናል። ዴም ፕሮጀክት ብሎ ሂደር ሰጥቶልናል። እዚህ ጋር በዚህ መሰረት ያስተካክሉልን PDF አድርጎልን ይመጣል። ቱ ፔጅ እና ፔጅ FF እዚህ ጋር በተመሳሳይ ዴም ብሎ በዚህ መሰረት ያስተካክልልን። ልክ እንደዚህ ካስተካከልን በኋላ ፕሪንት ማድረግና ሃርድ ኮፒውን ለሚመለከተው አካል መስጠት እንችላለን ማለት ነው። ኤምኤስ ፕሮጀክት እንዴት ማዘጋጀት እንደምንችልና እንዴት እንደምንሰራ በዚህ መሰረት አይተናል ማለት ነው። ቪዲዮ ከተመቻችሁ ላይክ፣ ከወደዳችሁ ደግሞ ሼር አድርጋችሁ ለጓደኞቻችሁ አጋሩ። ሐሳብ አስተያየት ካላችሁ የቪዲዮ ግርጌ ቦክስ ላይ ኮመንታችሁን አስቀምጡልን። አብራችሁ ቤተሰብ ሆናችሁ ለመቀጠል ሰብስክራይብ የሚለውን መደብ በመጫን ቤተሰብ ሁኑ። ስለተከታተላችሁን ከልብ እናመሰግናለን። ክብረት ይስጥልን።